ክፍል ሶስት በመምህር ግርማ ላይ የተነሱትን መምህር ጥላሁን አንዳርጌን በተመለከተ እየሰጠሁት ያለሁትን መልስ ቀጥላለሁ እኔ የምሰጠው መልስ ጉባኤውን ወክዬ ሳይሆን የራሴን ፍሬ እሳቸውን የሚናገር ሰው እሳቸውን የሚነካ ሰው እሳቸውን በተሳሳተ መንገድ የሚረዳን ሰው ለማስተካከል ብዬ የምናገረው ንግግር ነው ጉባኤውን ሊወክል አልችልም ጉባኤውን የሚወክለው መንፈስ ቅዱስ ነው ጉባኤውን ወይም ደግሞ መርሃ ግብሩን በሀላፊነት የሚረከበው መንፈስ ቅዱስ ስለሆነ መንፈስ ቅዱስ ራሱ በፈለገው መንገድ በተለያየ አይነት መንገድ ይናገራል ኢዮብ 33 14 ላይ እግዚአብሔር በአንድም በሌላ መንገድ ይናገራል የሰው ልጅ ግን አያስተውልም ይላል ስለዚህ እግዚአብሔር በተለያየ አይነት መንገድ ትምህርትና መልስ ሊሰጥ ይችላል ካስተዋልን አስተዋልን ካላስተዋልን ግን መዝሙር 48 ላይ እንደተናገረው እንደ እንስሳ ሆኑ የሰው ልጆች እንደ እንስሳ ሆኑ የተባለው ና ሆሴ ላይ ሆሴ አራት ሶስት ላይ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለውን ቃል እየነገር ኳችሁ ወደ ክፍል ሶስት ገባለሁ በስላሴ ስም ጀምራለሁ ክፍል ሶስትን የምንማማረው በምንድን ነው ቤተ ክርስቲያናችን በአገልግሎት ደረጃ እየበረታን ስንመጣ ምን ማድረግ እንዳለብን ሰዎች እየተከተሉን ሲመጡ እንዴት ብለን ሰዎቹን መመለስ እንዳለብን ያስተማረችንን ትምህርት ነው የምናየው መምህር ጥላሁን የተባሉት ምንድን ነው ያደረጉት ዙፋናቸውን ከፍከፍ ያደርገዋል ሰዎች ሙገሳ ሲሰጧቸው አንተ አንቱ ሲባሉ ማለታቸው ነው እንግዲህ ዙፋናቸው ከፍ ከፍ ይላል ሲያከብሯቸው ብዙ ህዝብ ሲበዛ የተለያዩ ተከታዮች ሲበዙ ዙፋናቸው ከፍ ከፍ ይላል አሉ የምን ዙፋን እንደሆነ አላቅም እንግዲህ አገልግሎት ዙፋን የለውም ምናልባት ጉባኤውን ከሆነ ጉባኤ ከመምህር ግርማ ጉባኤ የበለጠ ሌላ በጣም ብዙ ረጃጅም ትልልቅ ጉባኤዎች አሉ ዙፋኑ ከፍ ከፍም ካለ እግዚአብሔር መንፈስ ቅዱስን ከፍ ከፍ አድርገው ግን ዙፋኑ ከፍ ከፍ በማለቱ ደግሞ አይኑ ደም የሚለብስና የሚቀና ሰው ካለ እንግዲህ ይሄ ደግሞ ክርስቶስ የተናገረው ቃል ነው እኔ ለዚህኛው አንድ ዲናር በሰጠው አንተ ምነው ነው አይንህ ደም ለበሰች ለምን አይንህ ምቀኛ ሆነች ብሎ እንደተናገረው ማለት ነው ዘጠኝ ሰዓት 11 ሰዓት ላይ ለመጡት ደሞት ሲከፍላቸው ጠዋት ሶስት ሰዓት ና ስድስት ሰዓት ላይ የመጡት ቀናት ይዟቸው ለምንድን ነው እነሱ ከእኛ እኩል የሚከፈላቸው ብለው እንደ ቀኑት አይነት ነገር ነው እንግዲህ እየተደረገ ያለው ለምን ጉባኤው ከፍ ከፍ ለምን ዙፋኑ ከፍ ከፍ አለ ምክንያቱም መምህር ግርማ የሚሆኑ በሌላ በቅድስና ህይወት ውስጥ ያሉ ሰዎች በአገልግሎት ውስጥ ያሉ ሰዎች በመምህርነትም ህዝቡን በማስተማርም የተለያዩ አይነት ነገር የሚያስተምሩ መምህራን አሉ እና ሲያስተምሩ ህዝቡ የበዛ ሲመጣ የበለጠ ደስ ይላቸዋል ማንም ሰው ደስ የማይለው የለም የቅዱሳን አካሄድ ይለያል ወደ ገዳም የገቡ አባቶች በብህትውና ያሉ አባቶች አዎ በእርግጥ ሰው ሲከተላቸው በጣም ሊፈሩ ሊጠነቀቁ ይገባል በከተማ ያለ ሰው ግን ሰው ሲበዛ የእሱን ትምህርት አትኩሮ ሲያዳምጡት የበለጠ ጸጋው እንዲበዛለት ወደ እግዚአብሔር ይጸልያል ይተጋል እንጂ አይፈራም ስለዚህ መምር ግርማ የበለጠ ጸጋቸው በበዛ ቁጥርና ህዝብ በበዛ ቁጥር ምንድን ነው የሚያደርጉት እግዚአብሔር ሆይ ህዝብህን አድን ርስትህንም ባርክ ይላሉ እግዚአብሔር ሆይ የባክህን በጸጋ ላይ ሀይልን በሀይል ላይ እየጨመርክ ህዝብህን አድን ይላሉ ከዛ በተረፈ ደግሞ ተሰነካክለውን በከንቱ ውዳሴ እንዳይወድቁ የሚያደርጓቸው የራሳቸውን አሰራር ይኖራል የግል የራሳቸው ከቤት አለመውጣት ቶሎ ቶሎ አለመታየት ወደ ከንቱ ውዳሴ ሊጥሉ የሚችሉ ንግግሮችን አለመናገር ለአፉን ለከፈተ ሁሉ መልስ አለመስጠት እነዚህ እነዚህ ነገሮች በሙሉ የቅድስናቸው ኳሊቲ ናቸው የእሳቸው የራሳቸው የሆነ ማንነታቸውን የሚያሳይ ኳሊቲ ነው ስለዚህ ይሄ በግድ እሳቸው ዙፋን ላይ ወጥተዋል ከፍ ከፍ ብለዋል ና ነገ የወድቃሉ ብሎ መተንበይ ማለት አይን ምቀኛ እንድትሆን መመኘት ማለት ነው ነውይ ምቀኛ የተባለችው ደግሞ ዛርናት አይነ ጥላ ነች በአይን ውስጥ ሆና የቡዳ መንፈስን ማንገስ ማለት ነው አይንህ ምቀኛ ናትን አለው አይን ሁለት ነው በሴት አይትጠራም አይን አሁን እኔ አይኔን አንቺ ብዬ ታላቅም ከሰውነት አካላችን ውስጥ አንቺ ብለን የምንጠራት ምን አካላለች ክርስቶስ አይንህ ምቀኛናትን ብሎ በሴት ፆታ የጠራት ለምንድን ነው ይሄኛው የሚታየው አይናችንን አይደለም ውስጥ ያለችዋን ሴት ዛር አይነጥላን ነው ስለዚህ እሷ ደግሞ በውስጣችን ሆና ስራዋን ትሰራለች ማለት ነው ይሄንን እንያዘውና እስቲ ቀጣዩን ደግሞ እንስማ እሳቸው የሚናገሩት ንግግር አለ እሳቸው የሚናገሩት ንግግር እጅግ በጣም አንዳንድ ከእድሜያቸውም ሆነ አይደለም ከማዕረጋቸው ከእድሜያቸውም የማይጠበቅ ነገር ሲናገሩ እሰማለሁ ምክንያቱም እድሜ ሽበት ራሱ እኮ ከጥቁር ወደ ነጭ ጸጉር መሻገር ራሱ ትልቅ በጣም ትልቅነት ነው በዚህ ሰዓት ወጣቶች በሚሞጡበት ዘመን እጅግ በጣም የሞተ ሰው መቀበር ለመቅበር ራሱ በጣም ሽማግሌዎች ናቸው ወይም ደግሞ አርጊቶች ወይም ደግሞ ቤት ውስጥ የተቀመጡ ሰዎች ናቸው እንጂ ወጣቱ ብዙም አይደለም ይህን ያክል ነው እና ስለ ሞትም ሆነ ስለ መንፈሳዊወት ግንዛቤ በሌለበት ዘመን ሽበት ማየት ጥሩ ነው ግን ደግሞ ሽበቱ ማዕረግ ሲጨምርበት ደግሞ የበለጠ ጸጋ ልናገኝ ይገባ ነበረ በግድ ደግሞ በግድ እኔን ስሙኝ ማለት ደግሞ ይከብዳል በጣም ያስጠላል አሁን ደግሞ የምናየው ንግግራቸውን እንግዲህ እንግዲህ ስለ ጧፍ ሊያወሩ ይሞክራሉ ስለ መቁጠሪያ ቅድም አውርተው ስለነበረ ማለት ነው ስለ ጧፍ ያው ያወሩት ነገር ምንድን ነው እሳቸው ጧፍ ለገዳማት ለምናምን ለቤተ ክርስቲያን ለአገልግሎት ይውላል ምናምን ብለው በዛ አለፉት ቅድም ግን እኔ የመለስኩትን መልስ ና እሳቸው የመለሱትን መልስ አገናኙት አስተያዩት ምን ያህል ያለ ዝግጅት የቀረበ ኢንተርቪው ያለ ዝግጅት የቀረበ ምንም እንኳን ቤተ ክርስቲያን ሊቃውንት ቢኮንም እኮ ለስብከትም ሆነ ለኢንተርቪ ሲወጣ እያንዳንዱ ነገር አስተውሎ ተዘጋጅቶ መቅረብ ጥሩ ነው አንዳንድ ጊዜ የሚመልሱት መልስ ሰማና ንድድ ረር ላሉ ቅጥል ላሉ ለምን ደሞ ሳይዘጋጁ እየወጡ ቤተ ማስነቀፋቸውን የሚያናድደኝ ሳይዘጋጁ እየወጡ በቃ ቤተ ክርስቲያንን በዚህ መልኩ አይደለም በዚህኛው መነጽር አይደለም ማሳየት ያለብን ስሙት እስቲ አሁን ያሉትን የስሜትን ይሄ ያለ ክብር እየተሰማቸው ነው የሚሄደው ስለዚህ በሉቃስ ወንጌል ምዕራፍ አስራ ስድስት ቁጥር አስራ አምስት ላይ አለ ይሄ መጽሐፍ ቅዱስ ሲናገር በጣም ጥሩ ነው የሚናገረው የራሳቸውን ጽድቅ ስለምታቆሙ ነው የሚለው በሰዎቹ ፊት ጽድቃቸውን ስለምታቆሙ ነው የሚለው ነገር ግን እናንተ ግን እግዚአብሔር ግን ልባቸው ያውቃል ይላል በእግዚአብሔር ፊት ማን ነው በሰው ፊት የከበረ በእግዚአብሔር ፊት ደግሞ ሩክሰት ነው ይለዋል አየው በእግዚአብሔር በሰው ፊት የከበረ በሰው ፊት ክብርን ያገኘ ከፍ ከፍ ብዙ ሰው ተከታይ አሁን እንዳልከው ተከታይ ሊኖራቸው ይችላል ብዙ ተከታይ ግን ተከታዮቹ ደግሞ ጥንቃቄ ሊያደርጉ ይገባቸዋል ሊጠነቀቁ ይገባቸዋል እንግዲህ አሁን ከዚህ ቀጥሎ ነው ስለ ጠዋፍ የሚናገሩት ግን አሁን የተናገሩትን ቃል አስተውላችሁታል ጌታ ለፈሪሳውያን የተናገረው ነው ጌታ አዲስ ኪዳን ወንጌል ነው ምስራች ነው እነሱ ደግሞ ኦሪታውያን ናቸው ማይገናኝ ነው እነሱ በጌታና በኦሪታውያን በኦሪት መካከል ትልቅ ልዩነት አለ ምንም እንኳን ልፈጽመውን የመጣሁት ቢልም ግን አዲስ የሆነችዋን እንደ ውርንጭላ ማንም ሊቀመጥባት የማይቻላቸውን አዲስቷን ህግ ነው ሊሰጥ የመጣውና ለፈሪሳውያን የተነገረውን ቃል እዚህ ጋር አምጥቶ ደግሞ ጸጋው ላላቸው አባቶች ማሸከም እጅግ በጣም ከባድ ነው እጅግ በጣም የማይመጣጠን ነው ለተጠየቀውም ጥያቄ የማይመጥን መልስ ነው ማለት ነው ስለዚህ ቀጣዩን እንሰማለን መጽሐፍ ቅዱስ ቃል ነው ወይ እኔ የመምር ግርማ ፍሬ ነ ወይ ምንም እራሳቸው መጠየቅ አለባቸው ፍሬ ሊያፈሩ እንዲያፈሩ የተጠየቁት ለእግዚአብሔር የእግዚአብሔር መንግስት ፍሬ እንዲኖርባቸው እንጂ አንዱ ሰላሳ አንዱ ስሳ መቶ የአማረ ፍሬ ይሆናል ማለት የአንድ ግለሰብ ፍሬ መሆን ከሆነ ይሄ በጣም የተሳሳ ከመጽሐፍ ቅዱሳዊ ያስተምሩ አይደለም ጠዋፍ ለምትለው ደግሞ እኛ ሲቆይ ስለ ጠዋፉን ችግር የለውም ግን የአማረ መቶ ፍሬ ለማፍራት መጀመሪያ ሰላሳ 60 ነው የሚባለው አይደለም እንዴ ሰላሳና ና ለማፍራት ማን ያስፈልገናል አባቶች አያስፈልጉንም እኔ ለምሳሌ የቤት ክርስቲያን ሊቃውንት አባቶች ስል ምን ማለት ነው እኔ እነሱ ፍሬ ነኝ ማለት ያለ እኔ አባት ካልኳቸው እኔ ለምሳሌ ለአባቴ ልጅ ከሆንኩኝ ፍሬው ነኝ ማለት ነው እሱም ደግሞ አባዬ ካልኩት እሱ ደግሞ አባቴ ከሆነ በእኔና በእሱ መካከል ያለው የመትከልና የመጽደቅ ጉዳይ ነው ካልጸደግኩኝ ፍሬያ ማነቴ ከንቱ ሆነ ማለት ነው እንዴ ይሄ እኮ በጣም እኮ ቀላል ቋንቋ ነው ምንድነው ይህን ያክል አብዝቶ አብዝቶ ደጋግሞ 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 መናገር ፍሬ ፍሬ የመምህር ግርማ ፍሬ የምትለው አቃል ይህን ያክል እንደዚህ ረጅም ሰዓት ካናገረቻችሁና እኛም ይህን ያክል መልስ ካሰጠን እንደ ወደ ጉባኤው መታችሁ እያንዳንዱ ሀገርንት ሲወጣ ብታዩ ምን ልትሉ ነው ሰይጣኑ ሲያወራ ብታዩ ምን ልትሉ ነው ህይወቷን እንዲያርጊያታለሁ እንዲያርጊያታለሁ ብሎ ቢናገር ምን ልትሉ ነው ስለዚህ በጣም ከባድ ነው ስለ ጠዋፉ ስሙት ቶቻችን እንዲሁም እግዚአብሔር ይመስገን አንዳንድ ከኢትዮጵያ ቤተ ቤተክርስቲያን ያሉ ምመናኖች ስለሚያውቁ ጠዋፉን እየገዙ እንዲያውም እርዳታ ያደርጋሉ በገዳማ ላሉት ጠዋፍ የላቸውም እንደውም አንዳንድ ጊዜ ተቆልቋል ተቀልጦ ምን ብሎ አንደዚህ ጥፋ እንደዚህ ሲበራ የሚውል ነገር ይህን ጧፍ ግን እንዲው ወደዛ ገዳማቶች እየተላከ መብራት ለሌላቸው ለማገልገል ሌሊት ለምሳሌ መጸለይ ሲፈልጉ መጽሐፍ ማንበብ ያን ያንን እያበሩ እንዲጠቀሙ ቢደረግ በዛ የተሻለ ይሆናል ብዬ አምናለሁ እንጂ ጧፍ ይሄ መደብደብ አንደኛ ሰውየውን ነው የሚደበድበው እኮ ሰው ጋውን ነው የሚያገኘው እንጂ መንፈሱን አያገኘውም እኮ መንፈሱን አገኘው ምክንያቱም መንፈሱን የሚያገኘው ሊያገኘው የሚችለው ኢየሱስ ክርስቶስ ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ አስር ላይ ተናግሯል እኮ በነብዩ በኢሳይያስ ደውያችን ተሸከመመችን በእርሱ ላይ ያኖረ የሚለው ቃል ይፈጸም ዘንድ አጋንንትን በቃሉ አወጣ ደውያኖችን ሁሉ ፈወሰ ይላል አጋንንቶቹን በምን እንደያወጣቸው በቃሉ እንግዲህ አስቡት አጋንንት የወጡት በቃሉ ነው ነው የሚለው ስለዚህ አጋንንት በቃሉ ከወጡ ደግሞ ጸበል አያስፈልግም ማለት ነው ራሶት እየሻሉት እኮ ቤት ክርስቲያንን ህግ እኮ በቃሉ ሲያወጣ ምንን ምክንያት አድርጎ ነው የሚያወጣው ቃሉ ብቻውን ይሰራል ወይ እስካሁን የተነጋገር ነው ይህን ነው እንግዲህ ይህን ሰብሰብ አድርገው እንዲያስተውሉ ልኝ ነው የምፈልገው ጸበልንም እምነትንም እየተቃወሙ እኮን ያሉት በቃሉ አጋንንትን ሲያወጣ እርስ የመናፍቃድን አነጋገር እየተናገሩ አይደለም ወይ በቃሉ ብቻ ያወጣ የሚለው ቃል አዎ አጋንንትን በቃሉን ያወጣው ግን ሐዋርያት በቃላቸው ብቻ ነው ወይ የተጠቀሙት ሊቃውንት አባቶቻችን ቅዱሳኖቻችን ጻድቃኖች ሰማዕታት እነዚህ በሙሉ በቃላቸው ብቻ ነው ወይ የተጠቀሙት አጋንንትን ለማባረር የሰማዕታት አጽም አጋንንትን አላባረርም ወይ የሰማዕታት መቃብራቸው ቦታቸው ላይ ተውት መቃብርና ቦታ ቤተክርስቲያናቸው ውስጥ እንኳን መቶ የተሳለመ ቃል አልተጋባለትም አጋንንት አይወጣም እዛ አጋንንት ምንድን ነው ይሄን ያክል አጋንንት እንዳይወጣ የሚያግደው ምንድን ነው የቅዱሳን ኃይል ካጋንን ታንሶ ነው ወይስ የእግዚአብሔር ነው የቅዱሳት ካጋንን ታንሶ ነው እንዴት ነው ማያስወጣው ምን ችግር አለው ቢያስወጣ ደሞ ተጽፏል በመጽሐፍ ቅዱስም የተጻፈ ነገር ነው ራሱ ክርስቶስ ሄድና በሰሌው መሃ ታጠበ አለው ከፈወሰው በኋላ ፊቱን ታጥቦ መምጣት ምን አስፈልገው ጭቃው እንዲያስወግድለት ነው ጭቃው እንዲታጠብ ነው ሊሉ ነው አጥርቶ እንዲያይ ነው ወይስ ካህናቶች እንዲያዩት ነው በምን መልኩ ነው የሚተረጉሙት እርስዎ እውነት ክርስቶስ በቃሉ ብቻ አውጥቶ አስተምሮ ነው ያረገው በቃሉ አወጣ የሚለው ቃሉ ምን የሚል ቃል ነው ኢየሱስ የሚለውን ስም ለማጥናት የተደረገ እንጂ እውነት በቃሉ ብቻ ነው አሁን ቤተክርስቲያን የምታወጣው ቃሉ ብቻ ነው በቃ የሚያገለግላት ሌላ ምንም ነገር አያስፈልጋትም አንድ ነዋይ ቅዱሳት አያስፈልጋትም አጋንንት በትክክል ውጣ ተብሎ በአፋችን ውጣ ተብሎ ሲታዘዝ ይወጣል እስቲ ውጣ በሉት ጸጋ መንፈስ ቅዱስ አያስፈልግም ያስፈልጋል እምነት ያስፈልጋል ይህንን ደግሞ ለሁሉም ሰው ሊሰጥ አይችልም ሁሉም ነቢይ ሁሉም ሐዋርያ ሁሉም መምህር ሁሉም መካሪ ሁሉም ጸላይ ሊሆን አይችልም ሁሉም ቀዳሽ ሊሆን አይችልም ለሁሉም የተሰጠ ጸጋ አለ ለእርሶ ስላልተሰጠ ምናልባት አቀዋለሁ ብለዋል እንግዲህ መናፍስትን አሰራር አቀዋለሁ ብለዋል ግን ለእርሶ ስላልተሰጠ መምር ግርማ ላይ ይህን ያክል ውርጅቤ ምን አመጣው ምን አለው ደግሞ እሳቸው ጸጋ መንፈስ ቅዱስ ከእሳቸው ጋር ካለ በፈለጉት እጃቸው ላይ ባለው ነገር ቢያስወጡት ምን ችግር አለው አንድ ቤታችን እኮ የሚናገረው የሚዘረዝረው እያንዳንዱ የምንናገራቸው ቃላቶች እኮ የቅንአት ነው የሚያስመስለው እኮ እስ ስሙት እንጂ የሶም ስጋ ስራ ነው እንግዲህ በመቁጠሪያ መደብደብ የጉልበተኛ ስራ ነው ማለት ነው አሁን አመጡልኝ እንግዲህ ዋናውን ትልቆንቆም ነገር አመጡልኝ እንግዲህ የስቅለት ቀን ምንሰግደው ወይም ማታ ማታ ቤታችን የምንጸልየው የምንሰግደው ቤተክርስቲያን መተን የምንሰግደው ምን ጾመው ምን ጸልየው ጸሎታችን የሚያድነን ማለት ነው እርሱ እንደሚሉት ከሆነ አሁን እኛ ምን ጸልየው ምን ሰግደው ምን ምለው ብሎ አይጠቅምም ማለት ነው እንደርሶ አይጠቅምም እንደኛ ግን ስግደታችን ጾማችን ከእግዚአብሔር ጋር ያስታርቀናል ነው ምንለው ማንም ሰው በድካሙ አይመካ የሚለውን ቃል እየጠቀሱ እርሶ ኦርቶዶክሳዊ ስርዓቶችን ለመዳድ ነው የሚፈልጉት ቅዱስ ጳውሎስ ደግሞ በድካሙ መመካት እንደሚችል ይናገራል አሁን በቃል ብቻ አጋንንትን ማውጣት ከሆነ ከህመም መፈወስ የምንችለው በምንድን ነው ማለት ነው ሺ አጋንንት በቃል ብቻ ይወጡ ከህመማችን በምንድን የምንፈወሰው በቃል ብቻ ልንፈወስ አንችልም ድናሃል ሂድ ድነሻል በሰላም ወደ ግቢ ያለውን የጌታን ቃል ይዞ አሁን በትክክል ቤተክርስቲያናችን ይህን ስራ ትሰራበታለች ህሙማን የምትፈውሰው በዚህ መልክ ነው በትክክል አሁን ድርጊት ተግባር የተሞላበት አሰራር የለንም በየጸበል ቦታ ውስ ንግባ በየቤተክርስቲያኑ ያለው ጸበል ቦታ አባቶቻችን በመስቀል ከጀርባችን የሚደበድቡን የጉልበተኛ ስራ እየሰሩ ነው ጀርባችንን ጎንበስበል ጎንበስበል ብለው በመስቀል ጀርባችን መታ መታ የሚያደረጉን የጉልበተኛ ስራ ነው እንዴ ለምንድን ነው አማርኛን ጥምዝዝ አድርገናት ለምን ፈልጋት ቃላት ብቻ የምንጠቀምባት የራሳችንን አሰራር ለምንድን ነው ማናየው ቤተክርስቲያናችን እሱ ፈተሽ ፈተሽ ለምን አናድርግም እሲ ቤተክርስቲያን በጥይትና በጠመንጃ ትጠበቃለች ታቦት ለምንድን ነው ዘበኛ የቤተክርስቲያን ዘበኛ ጠመንጃና ጥይት የሚይዘው ለምንድን ነው መሳሪያ ይዞ ማታ ማታ የሚጠብቀው እግዚአብሔር ለምን ራሱን አይጠብቅም? ለምን ታቦቱን ራሱ አይጠብቅም? ለምንድን ነው ቤቱን የማይጠብቀው ራሱ መላእክቶች መተው ለምን አይከቧትም እስቲ ይህን አስረዱኝ ባኮትም ስለ እግዚአብሔር እንዴ ራሱን የቻለ ኮ አሰራር አለው እንደ ዘመኑ እንደ ጊዜው ማለት ነው ታምረ ማርያም ላይ አለ የማርያምን ቤተክርስቲያን ረጅም ጊዜ በመጠበቁ ስልችት ብሎት ማርያም ተገልጣ ያናገረችው አለ ለምን ረጅም ጊዜ እንደዚህ ጠባቂ ሆኖ እንደሚኖር ራሱን የሚወቅ ሰው ማለት ነው ይህን ተወሺ ወደዛ ወደ ገድላትና ወደ ታምራት ብዙ ታሪክ አለ ብያችኋለሁ በጣም እሱን አለ በሰው ሰውኛ እዚህ ባለው በእርሶ ቋንቋ ብቻ ነው እንድናወራ የንፈልገው ቤተክርስቲያን ቤተ ክርስቲያን ጥምቀት ሲወጣ አሁን ጥምቀት ሲወጣ ራሱ በዓላችን የምናከብረው ለምንድን ነው ከመንግስት ፖሊሶች ተመድበው ህዝቡን ስርስርት የሚያስጠብቁት አያስፈልግም ሌላ ኃይል ሲያዩት ያለ ፖሊስ ስም ብሎ በስርዓቱ ህዝቡ መሄድ ይችላል አሁን ያለው ትውልድ እሺ በሰው ሰውኛ ነው ወደ ቤተ ክርስቲያኖችን ቅድም ያነሳውለት ንርስ ልጠይቅ እሱን ለመልስሎት የቀድሞን ርዕስ ልመልሰውና ታቦት ኃይል ካለው ታቦት ራሱን የሚጠብቅ ከሆነ ለምን ዘበኛ ተቀጠረ ብሎ አንድ መናፍቅ ቢጠይቆት ምንድነው የሚመልሱት መልስ ለምን ዘበኛው ከምንድ ነው የሚያስጥለው እሺ የቆረበ ሰው አንድ የቆረበ ሰው ወደ ቤተ ክርስቲያን ሲመጣ የቆረበ ሰው ከቤተ ክርስቲያን ወደ ቤቱ ሲመጣ ሲሄድ አብሮት ሌላ ሰው ሊኖር ይገባል የሚባለው ለምንድን ነው የቆረበ ሰው ሰይጣን እንዳይፈትነው የሚባለው የሰው አመለካከት ነው ወይስ በትክክል ሌላ እርሶ የሚነግሩ ይነገራል እንዴ ትውፊት የሚባለውን ቀኖና ዶግማ የሚባለውን ስርዓት የሚባለውን ነገር በሙሉ እየናዱት ነው እርሶ እኮ ገና ለገና መምር ግርማንና ሌሎቹን ነቅፋለሁ ብለው ማለት ነው የቆረበ ሰው ከቤተ ክርስቲያን ወደ ቤቱ በሚመጣበት ሰዓት ውሃ እንዳይነካ እንዳይደክመው እንዳይቸገር ሌላ ትርኪ ቁሻሻ ቆሻሻ ነገር እንዳይነካ ረዳት ሰው ያስፈልገዋል አይደለም እንዴ ይሄ ሰው ሰውኛ የስጋዊ አሰራር አይደለም ለስጋው ለው የሚሰጥ ክብር ነው ምክንያቱም ያ የቆረበው ሰው የክርስቶስን ስጋና ደንበ ንጉሱን በውስጡ ስለተቀበለ ያለምንም ጥርጥር ንጉሱን በውስጡ ቢቀበልም ግን ምድራዊ የሆኑ ነገሮች ቁሻሻ ነገሮች እንዳይነካ የሚያገለግለው ሰው ስለሚያስፈልገው ነውእና ያለምንም ጥርጥር ክርስቶስ በውስጡ በፍቅርና በሰላም በንጽህና አብሮት ከሱ ጋር እንዲቆይ ነው ግን ዲያብሎስ መጥቶ እሱን ይፈታተነዋል እናቶች ወይም ደግሞ አንዳንድ አላዋቂዎች እንደሚናገሩት ያንን ሰው መጥቶ ይፈታተነዋል እኔ እንጃ እንግዲህ እርስ ይመልሱት የቆረበ ሰው መኪና ይገጨዋል ወይ አይገጨውም የቆረበ ሰው ትን ብሎት ሊሞት ይችላል አይችልም ወይም የቆረበ ሰው ገና ለገና ስጋ ወደቡን ስለተቀበለ ክንፋ ውጥቶ ይበራል ማለት ነው አምኗል ጨርሷል ያጠናቋል ማለት ነው አሁን ጌታን ኢየሱስ ክርስቶስን ስለተቀበልን ስለቆረብን ወደ ቤቱ በፍቅር ስለገባን ነገሮች አልቀዋል ተጠናቀዋል ማለት አይደለም ዲያብሎስ በንስሐችን ምክንያት ተናዶ ስጋው ደግሞ በመቀበላችን በጣም ተበሳጭቶ ከእኛ ርቆ አርባ ክንድ ርቆ ዙሪያችን እንደሚያገሳ አንበሳ ያደባል ስለዚህ እኛ ላይ ተንኮል ያስባል ሁልጊዜ እኛ ላይ የሚያስበውን ተንኮል ደግሞ የሚጠብቁልን መላእክቶች አሉ እነዚህ መላእክቶች ነፍሳችንን ነው የሚጠብቁት ስጋችንን ደግሞ የሚጠብቁልን ቤተሰቦቻችን ናቸው ማለት ነው ይህ አሰራር ነው ስለዚህ በመንፈሳዊ አሰራር ውስጥ ስጋዊ የሆኑ ረዳት የሆኑ አሰራሮች አሉ በጧፍም ይሁን በመቁጠሪያም ይሁን በማንኛውም የቤተክርስቲያናችን ንዋይ ቅዱሳት መጠቀም ነፍሳችንን የሚጠቅማት ከሆነ ምን ችግር አለው ብንገለ ያልተጻፉ ነገሮች ግን ነፍሳችን የሚጠቅሙ እጅግ በጣም ብዙ ነገሮች እኮ አሉ የሚጠቅሙ በዓላት ሲመጡ አውዳመት ሲመጣ የተለያዩ ዝክር ነገሮች ሲመጡ የምንጠቀምባቸው ግን መንፈሳዊ የሆኑ አሰራሮች እጅግ በጣም ብዙ አሉ መንፈሳዊ አሰራሮች ስለሆነ የተቀበል ናቸው እዚህ ላይ ዘሎ መቁጠሪያ ለቤተክርስቲያን ለገዳማት እንደዚህ እንደዚህ ማለቱ አስፈላጊ አይደለም ምክንያቱም ጠዋፍን አሁን ቤተክርስቲያን ብትሄዱ እንደፈለገ በየቦታ ወድቆ ነው የምናገኘው የትም ቦታ በየብረቱ በየምኑ ታስሮ ነው የምናገኘው ቁም ነገር አይደለም ጠዋፍ እኔ አሁን መምርሄ ሄኖክን ደግፌም አይደለም ተቃውሚያቸውም አይደለም እርሶ የመለሱት መልስ ለጋዜጠኛው ለዓለም የደረሰው መልስ የሰነፍ መልስ ነው በቂ የሆነ መልስ አልመለሱም። አይ እምነት ካለ ችግር የለውም እኮ ይሄ በጣም ቀላል ነገር ነው ልብሳቸውንስ ሲጥሉባቸው መንፈስ የሚወጣላቸው አለዋሉ እንደ ለምሳሌ ድርሳን ማነው ገሌ ላይ ብለው እርስ ልብሳቸውን ሲጥሉባቸው መንፈስ የወጣላቸውን ሰዎች ታሪክ እያመጡ እያነሱ ስንክሳለ እጅግ በጣም የሚገራርሙ ታሪኮች አሉ ፊታቸው የውሻ መልክ ያላቸው ገጸ ከለባት የሚባሉ ግን ለጥልቅ የበቁ አሉ እጅግ የሚገራርሙ መልካቸው የውሻ መልክ ያላቸው ምክንያቱም ምን እንደሆነ ባይታወቅም ግን በስንክሳ ላይ ተጽፎ ተገኝቷል። ይሄ እንዴት ሊሆን ይችላል የስላሴ መልክ አለን ብለን የምናስበው እኛ ሰዎች የውሻ መልክ ያለው ሰው መቶ ቤተ ክርስቲያን ሲያስቀድስ ብናየው አጋንን ትገባ ብለን ነው በዱላ ደብደበ የምናባረው ስንክሳ ላይ ግን ተጽፎ ተገኘ እንዴ ስንክሳ ላይ ተጽፎ የተገኘውን ታሪክ እንቀበላለን በዘመናችን ሲመጣ ደግሞ እንደነግጣለን አባታችን አቡነ ተክለ ሃይማኖት እንዲያደረጉ በዚህ ሀገር ሄደው ይህን ቤተ ክርስቲያን አሰሩ ብዙ እንትን አባረሩ ጅብ የሚጋልቡ ዘጠኝ ባለዛሮችን ውቃቢዎቹን አይኖቻቸው ፍም የመሰሉ ጅብ እየጋሉ የሚመጡትን ባለዛሮችን በመስቀላቸው ተርትረው በተኗቸው ዘንዶን በመስቀላቸው ተረተሩት እያለ ታሪኩን ሲተርክልን እጅግ በጣም ግሩም ድንቅ እንላለን ደስ ይለናል በዚህ ዘመን ሲመጣ ደግሞ ሌላ ታሪክ ሌላ ነገር እንተርካለን ሌላ ሌላ አስማት ነው ማጂክ ነው ምናምን የሱዳን መተት የናይጄሪያ አስማት ማንለው ማንቀባጥረው ነገር የለም ለምንድነው ነው በአካል ሲመጣ በተግባር ሲመጣ በእኛ ዘመን ላይ ሲመጣ ምንፈራው ይሄ የዘመኑ ታሪክ ነው በአቡነ ተክል ሃይማኖትም ዘመን ካህናትና ቀሳ ውስጥ አቡነ ተክል ሃይማኖትን ነበር ልክ እንደዚሁ በሁሉም ዘመን አባታችን አባ በጸሎተ ሚካኤል ልክ እንደዚሁ ንጉሱ ሲያስራቸው ነበረ ካህናቶች አባቶች በነኮሳት በሙሉ ሲያቋሻቸው ነበረ ሁለት ዓመት እስር ቤት በነበሩበት ሰዓት ግን ብዙ እስረኞችን አስተምረው እዛው ለስጋው ደግሞ አብቅተው ፈውሰው ምን ብለው ብዙ ነገር ጽርቅ ሳ በእስር ቤት ውስጥ ሆነው ስለዚህ አንዳንድ ጊዜ የምንናገራቸውን ነገሮች ማስተዋል አለብን ሁሉም ቅዱሳን በዘመናቸው ባሉት ሊቃውንትም ሆነ በዘመናቸው ባሉ ዲያቆናት እንደ አባ ጎርጊዝ ዘጋ ስጫ ተወቅሰዋል ተሰድበዋል አባ በዘመናቸው በነበሩ ዲያቆናትና ካህናት በጣም ስድብ ገጥሟቸዋል ጎሳ ልቤ ቃለሰና እያሉ ቅዳሴውን በሚቀዱሱበት ሰዓት መቤታችን እውቀቱን ከመግለጧ በፊት ግን የገጠማቸውን ፈተና ራሳቸው ዲያቆናቶች ይተረኩታል በዚህ ዘመን ሲመጣ ግን ሌላ ነው የሚተረከው በጣም እጅግ የሚገራር የሚገራርም ነገር የሚተረከው እና ያሳፍራል እስቲ እንስማቸው አይደለም አጋንንቱ ይጮኋሉ ያው ይጮኋል የሚጮኸው ምንድነው ነው አንዳንድ ጊዜ ቀልድም ማፍዝም እንትን ይላል ያፍዝል ሲያፍዝም ነው አንዳንድ ጊዜ ወጣውም ይላል እ ለመጮ ለመጮ መመነ ተራራ ላይ ያለው ይ ነው የሚባለው ያውልያ ምናምን የሚለውም እኮ ከዛ ቤት ምድኩ ይጮ ይችላል ይጮኋል እኮ ይጮል ጣጭ ውስጥ ምናምን እየተጨሰበትኝ ያም ግን አገልግሎቱ ይለያያል ለመጮህ ለመጮህም እኮ ብለው የመሰሉት ምሳሌ ራሱ በጣም ያስጠላል ያሳፍራል እንዴ አጋኑንት ለማፌዝ ይጮሃል አዎ በመናፍቀን አዳራሽ ለምንድነው መንቀላቀለው ነው የሚቀላቀለው እንዴ እሺ በቤተ ክርስቲያናችን ውስጥ የጮህ አጋኑንት በሙሉ ለማፌዝ ነው ማለት ነው በጸበል ቦታስ የጮህ አጋንንት ጸበል ቦታ ላይ የፈለቀው ውሃ ወይም ደግሞ በቤተ ክርስቲያኖች ውስጥ የፈለቀው ውሃ ጸበል ነው ብለን የምንጠመቀው ውሃ አጋንቱን ሲያስጮሆ በምን አይነት ላብራቶሪ በምን አይነት ኤክስፐሪመንት ነው ምንመረምረው እኔ ግዲ ቅርታ አድርጉልኝና የዚህ ዘመን ወጣት ይህንን የእርስ ንግግር ሲሰማ ምንም አይነት የመጽሐፍ ቅዱስ እውቀት የሌለው ሰው እንኳን ይዳኛል ምንድን ነው የሚያወሩት ነው የሚለው እጅግ በጣም ብዙ ኢንፎርሜሽን እንደሚቀርቡበት ነው የሚያሳውቀው ብዙ መጽሐፍቶችን ያነበቡ ብዙ መጽሀፍቶችን የመረመሩ ተዉትና እሱም እንደው ምንም ፊልም ብቻ በማየት ወይም ደግሞ ኳስ በማየት ብቻ የሚታወቁ ወጣቶችን ምንም ይህን ያክል ከአስኳላው ትምህርት ያልዘለለ እውቀት አላቸው ተብሎ የሚገመቱትን ወጣቶች ብንጠይቃቸው ብናሰማቸው ራሱ በቂ የሃይማኖተኛ ሰው ሊመልሰው የሚገባው በቂ መልስ ነው ብሎ አይገምቱም ምክንያቱም አጋንንት የእውነት ይጩህ የውሸት ይጩህ የሚታወቀው በማን ነው የሚዳኘው በምንድን ነው የሚዳኘው ያ ሰው መንፈሱ ከጮኸ በኋላ ጮሆ ከወጣለት በኋላ ያለው ህይወቱ አይደለ እንዴ የሚወስነው ጮሆ ከወጣለት በኋላ ይወስናል ህይወቱ ወጥቻለሁ ብሎ እሱ ከወጣ በኋላ እንደገና መልሶ ሰው የጮሆ ማለት መንፈሱ ተመለሰበት ማለት ሊሆን ይችላል ይ በማቴዎስ ወንጌል ምዕራፍ 1ስራሁ ቁጥር 44 ላይ አንድ መንፈስ ከሰው ከወጣ በኋላ ይላል አንድ መንፈስ ከሰው ከወጣ በኋላ ወደ በረሃ ይሄዳል ውሃ ወደሌለበት ስፍራ ይላል ውሃ እንግዲህ የእግዚአብሔር መንፈስ ስላለበት ነው የመጽሐፍ ቅዱስ የመጀመሪያው ገጽ ላይ እግዚአብሔር መንፈሱን በውሃዎች ላይ ያሳደረ ይላል ስለዚህ ውሃ ወደ ሌለበት ስፍራ ይሄዳል ግን በበረሃ ያሉ አባቶች በጸሎታቸው ስለሚያቃጥሉት ተመልሼ ወደ ነበርኩበት ቤቴ ልምጣ ይላል ይላል ከዛ ተመልሶ ሲመጣ ያ ሰው ኃጢአት እየሰራ ካገኘው መጀመሪያ ከነበረበት ክፋቱ ይልቅ ሁለተኛ ላይ ያለው ክፋቱ ስለሚበዛ እንዲሁም ደግሞ አጋንንቱ ከሱ የከፉ ሰባት እጥፍ ይዞበት ይገባል ይላል ያ ማለት እጥፍ በደንብ ይቀጣል ማለት ነው ስለዚህ አንድ ሰው ከተጠመቀ በኋላ ተመልሶ ወደ ኃጢያቱ ወደ ሱሱ ወደ መጠጥ ወደ ዝሙቱ ተመልሶ የሚሄድ ከሆነ አሁንም መንፈሱ ያገኘዋል ይሄ መጽሐፍ ቅዱሳዊ ማስረጃ ነው እንጂ የአጥማቂው ድክመት ወይም ደግሞ የአጥማቂው ሀይል ማነስ ወይም ደግሞ የአጥማቂው ብልሹነት አይደለም ወይም መንፈስን የማስወጣት ኃይል ያላቸው ሰዎች ችግር አይደለም ይሄ እንዲሁም በማርቆስ ወንጌል ምዕራፍ ዘጠኝ ላይ አንተ ሰይጣን ደንቆሮና ድዳ መንፈስ ይለዋል ክርስቶስ መንፈሱን ስሙን ጠርቶ ጉጣ እላሃለዋል እንግዲህም እንዳትመለስበት እንዳትመጣበት ብሎ ተመልሶ የሚመጣ መንፈስ እንዳለ በዛውም እየጠቆመ አባረረው ይላል እንግዲህም እንዳትመጣበት ማለት ከወጣ በኋላ ተመልሶ ይመጣል ማለት ነው አንድ መንፈስ ስለዚህ ጮሆ ወጥቻለሁ ወጥቻለሁ ብሎ የሚጮህ መንፈስ ውሸቱን ነው ወጥቻለው ካለ በሰውየ አንድ በት እየተናገረ ወጥቻለው ሊል አይችልም እወጣለው ነው ማለት ያለበት እወጣለሁ በማን ስም ትወጣለህ በኢየሱስ ስም በድንግል ማርያም ስም በቅዱሳን መላእክት ስም እወጣለው ይል ና እወጣለው ብሎ ከማለ በኋላ ሰባት ጊዜ ጩህ ይባላል ይሄ ሰባት ቁጥር የቤተ ክርስቲያናችን ፍጹም ቁጥር ነው ሶስት ጊዜም ሊሉት ይችላሉ አስራ ሁለት ጊዜ እሱ እንደ እንዳላቸው አባቶች የቁጥር መጠን መብታቸው ነው ችግር የለውም የቁጥር 3 ቁጥር ከሆነ ስላሴ የሰባት ቁጥር ከሆነ ቁጥር ከሆነ ስላሴ የሰባት ቁጥር ከሆነ ደግሞ ፍጹም ቁጥር ነው እ ቁጥር ከሆነ ፍጹም ቁጥር ነው እንደዚህ ይላል ይደል ከዛ መንፈሱ ኡኡ ብሎ ጮሆ ከወጣ በኋላ ያሰው ቢያንስ ጮሆ የወጣውን መንፈስ ተገላግሏል ጮሆ የሄደውን መንፈስ ተገላግሏል የቀሩ መንፈስ ሊኖሩ ይችላሉ የቀሩ መንፈሶች ደግሞ ተራቸውን ይጠብቃሉ ይሄ ደግሞ ባቡነ ተክለ ሃይማኖት ገድል አለ። አቡነ ተክል ሃይማኖት ገድል ላይ ወጥቻለሁ ብሎ ኡ ብሎ ከጮኸ በኋላ ተመልሶ እንደገና ሰውየው በመንፈስ ተጠቅቶ ይገኛል ከዛ ተክልዬ በዚህ ጉዳይ ላይ በጣም ተበሳጩበትና የገዳሙና በምኔት እርሶ እዚህ ሆነው ያስወጡልኝ እኔ እዛ ሆኜ ይህንን ተመልሶ የሚመጣው መንፈስ መንገድ ላይ ሆኜ ይዘዋለሁ አሉና እንደዚህ ባለ ሲስተም መንፈሱን ያዙት ተመልሶ የሚመጣ መንፈስም አለ ይሄ ገድላት ላይ አለ እና ይሄን ሊክዱ ነው እርሶ እና አቡነ ሃይማኖትን ያጭበረበረ መንፈስ ስለሆነ ኡ ብሎ ስለ ጮኸ የውሸቱን መንፈሱ የውሸቱን ስለ ጮኸ አቡነ ሃይማኖት ችግር አለባቸው ማለት ነው አባታችን የሰላሳ ዓመት የአርባ ዓመት ጎልማሳ በነበሩበት ሰዓት ያስወጡትን መንፈስ ተመልሶ እየመጣ ሰውየው እየተሰቃየ ከሆነ ተክልዬን በወቅቱ ምን ይሏቸው እንደነበረ ካህናቶቹ አስተውሉት እስቲ ዛሬ መምርገር የገጠማቸውን እድል ነው የሚገጥማቸው የውሸት ነው የሚያስወጣው ይኸው ትናንትና የጮህ የወጣው መንፈስ ዛሬ ተመልሶ መጣ ብለው በሰው ሰውኛ አስተሳሰብ ዛሬ እንደሳቸው እንደሚቀባጥሩት ማለት ነው በሰው ሰውኛ አስተሳሰብ ነው የሚናገሩት ስለዚህ ሳናስተውል መመለስ የለብን መባካቹ ስለ እግዚአብሔር አስተውለን ነገሮችን ወደ ህዝቡ ማድረስ ያለብን የሚገርም ነው ኢየሱስ ክርስቶስ ያወጣው በራሱ በቃሉ ነው ስለዚህ ደግሞ ሰው ደግሞ ሊኖር የሚችለው የሚያስፈልገው በእንደዚህ አይነት በቃሉ ነው መልካም መምህር እንግዲህ እያብራሩልን ነው እነዚህ እንግዲህ የምናነሳቸው መምህራኖች እንደ ምሳሌ ሆነው መምህር ሄኖክ በንጦጦ ማርያም ቤተክርስቲያን በግልጽ ነው የሚያገለግሉት መምህር ግርማ ደግሞ በቅርቡ ፈቃድ አግኝተው እንዲሁም ከሀገሮች ሁሉ እያገለገሉ ነው እና እርስዎ ከሚሉት ነገር ጋይቃችን ቤተክርስቲያን ወቅ እናሰጣቸው እያገለገሉ ይሄ አይደለም ማለት ክርስቲያን ትክክል ካልሆኑ በአደባባይ መወገዝ ካለባቸው ለምን አይወገዙም እንግዲህ ይህንን መልስ እሳቸው ምን እንደሚመልሱት በኋላ እንሰማለን የጋዜጠኛውን ጥያቄ ግን እናንሰው ለምንድ ነው እኔና ጋዜጠኛው ፊት ለፊት እንደሆነ አድርጋችሁ አስቡትና ለምንድነው ነው ይህን የምለው ይሄ ጥያቄ ለእሳቸው አልነበረ መጠየቅ የነበረበት ቀጥታ ለመምር ሄኖክና ለመምር ግርማ ወይም ደግሞ ለቤተ ክህነት ነው መጠየቅ የነበረበት ይሄ ጥያቄ ቀጥታ ቤተ ክህነት ሄዶ ነበር መጠየቅ የነበረበት ስለዚህ እስቲ ስለ መምር ግርማ እንድንወያ ይፈልጋለሁ ፈቃደኛ ነውት ብሎ መንገድ ላይ አፈፋ አድጉ ያገኛቸውን ካህን ነው የጠየቀ የሚመስለው እንደው ፈርዶባቸው ይው ለዚህ መልስ ተጋለጡ እንጂ ለዚህ ንግግር ለዚህ አይነት ነገር ተጋለጡ እንጂ ከመንገድ ላይ ያመጣቸው ነው የሚመስለኝ ፈቃድ አግኝተዋል አዎ ቤተ ክርስቲያን ፈቅዳላቸዋለች አዎ መምር ሄኖክ የሚሆነው መምር ግርማም ግን መምር ሄኖክና መምር ግርማ ፈቃድ ስላገኙ የሚሰሩት አገልግሎት ትክክል ነው አይደለም የሚለውን ዳኝነት የሚዳኙት ደግሞ እኚህ ሰው እያደሉም ቤተ ክርስቲያን የምትሰጣቸው ፈቃድ የምን ፈቃድ ነው መምር ግንማ የማስተማር የመፈወስ የማጥመቅ ፈቃድ ተሰጥቷቸዋል አንድ ቀጥሎ ደግሞ መምር ግማ የተሰጣቸው ፈቃድ ደግሞ ከእግዚአብሔር ነው እግዚአብሔር መንፈስ ቅዱስ ፈቅዶላቸዋል እንዲያውም መጀመሪያ ነው ይሄኛው ፈቃድ ያለው ሁለተኛው ፈቃድ የራሳቸው የመምር ግርማ ፈቃድ ነው ሂዱና አጥምቁ ሲባሉ ሂዱና ፈውሱ ሲባሉ እሺ ማለታቸው ከመንፈስ ቅዱስ ፈቃዱን መቀበላቸው ነው ስለዚህ ሶስት ፈቃድ አለ አንደኛ እግዚአብሔር ሁለተኛ የራሳቸው የመምር ግርማ ሶስተኛ ደግሞ የቤተ ክህነትና የቤተ ክርስቲያኗ ፈቃድ የቤተ ክርስቲያኗን እንደ አራተኛ ፍቃድ እንውሰደው ምንም እንኳን ጋባዥ ብትሆንም ቤተ ክርስቲያኗ ስለዚህ መምህር ግርማ የተፈቀደላቸው ፍቃድና መምህር ሄኖክ የተፈቀደላቸው ፈቃድ ይለያያል አንድ ጊዜ ላይ በፌስቡክና በሆኑ ጽሁፋቸው ላይ ስለ መምህር ግርማ ምን ይላሉ እስቲ እንዴት ነው እንዴት ነው የሚያጠምቁት ስለሳቸው ምን ይላሉ ተብሎ ሲጠየቁ የመለሱት መልስና ዛሬ እሳቸው የሚያገለግሉት አገልግሎት በጣም ይጋጫል መምር ኖክ ማለት ነው መምር ቀሲስ ኖክ አሁን ዛሬ የሚያገለግሉት አገልግሎትና ያኔ ስለ መምህር ግርማ ተጠይቀው በፌስቡክ ላይ የመለሱት መልስ እጅግ በጣም ይጋጫል እኔ ራሴ በጣም መልስ ልጽፍላቸው ፈለኩና አይ በየላ ጉዳይ የሚያገናኝን በጣም ብዙ ነገር ስላለ ብዙም ይህን ያክል አሁን ማውራቱ አስፈላጊ አይደለም መንፈስ ቅዱስ ጊዜውን ፈቅዶ እስኪመጣ ድረስ ዝም ልበል ምክንያቱም በጣም ብዙ ተከታይ ስላላቸው መሰናክልም ማድረግ ስላልፈለግኩኝ ነው ያን ያክል ጎልቶ የወጣም ክፉ ነገር ስላላየሁባቸው ነው መጥፎ ነገርም አላየሁባቸውም ግን አሁን ዛሬ ላይ እሳቸው ጸጋው ተሰጥቷቸው ሊያገለግሉት ትናንትና ግን መምህር ግርማን ስለ መቁጠላቸው ስለ ቅባ ቅዱሱ ስለ መጻፋቸው ስለ እሳቸው አገልግሎት አጠቃላይ ስላለ ሁኔታ ሲጠየቁ የመለሱት መልስ በጣም ያው ገብታችሁ ማንበብ ትችላላችሁ አሁን እዚህ ላይ አልዘረዝረውም ግን መጠቅለል ጨፍልቆ አንድ ላይ ስለ መምህር ግማ ስለ ሄኖክ ስለ ማኖስማቸው ስለ እህተ ስለ ሌሎች አባቶች ጠቅልሎ አንድ ላይ አንድ ጥያቄ እንዴት ሊቀርብ ይችላል እንዴት አንድ ጥያቄ ይጠየቃል ቤተክርስቲያን ፈቃዱን ሰጥታለች እነሱ ትክክል እየሰሩ ነው እነሱ ተብሎ አንድ ላይ ይጠየቅ ምክንያቱም አገልግሎታቸውም ሆነ ማንነታቸው ይለያያል በተለያየ ቦታ ላይ ነው የሚያገለግሉት አንድ ላይ ተገናኝተው ማያቁም መጥተው አገልግለውም ማያቁም መምህር ነው ለምን እንጦጦ ማርያም እንደሚያገለግሉ እኔ ሚስጥሩን አቋዋለሁ ከበፊት ጀምሮ እሱ ሌላ ጊዜ የምንመለስበታለን አሁን ግን መምህር ግንማ እያጠመቁ ያሉትም ሆነ እያገለገሉ ያሉት አገልግሎት ከማን ነው መጀመሪያ ፈቃዱን ያገኙት ሰው ቢከለክል ወይም ደግሞ ቤተ ክነት ብትከለክል አገልግሎት ይቆማል ወይ አልቆመም እኮ መቼም እኮ አልቆመም ህዝብ እኮ ገፍቶ ስለመጣ እኮ ነው ህዝብ በጣም ገፍቶ መጣ የዳነው ህዝብ ራሱ ምስክር እየሆነ መጣ ሊድን የሚፈልገውም ሰው ልክ ሀሰተኛ ነቢያቶች ጋር እየሄደ እንደሚለምነው የጨነቀው ህዝብ ደግሞ የተለያየ ቦታ እንደሚሄደው ጠንቋይ ቤትም ሄዶ እባካችሁን ብሎ እንደሚለምነው ሁሉ መምር ግርማ የመጣ ሰው ሊኖር ይችላል እንዲሁም ደግሞ ስብከታቸውን ወንጌላቸውን ሰምቶ በትክክል ደግሞ የእሳቸውን የማዳን ስራ አምኖበት በእግዚአብሔር ተስፋ አድርጎ ቁጭሎ የሚጠብቅ ደግሞ አለ ሁሉም አንድ አይነት ነው ማለት አይደለም ጉባኤ ላይ ስትመጡ የተለያየ አይነት ባህር ያላቸው ሰዎች ነው የምታዩት በተለይ ከውጭ የመጡ ከኤርትራ የመጡ ከተለያየ አለማት የመጡ ሰዎች አሉ የሁሉንም ሰው የሀገራቸውንም ሆነ የማንነታቸውን ባህሪ ችለው ነው እንደ ቋንቋቸው እየተኮላተፉም ሆነ እንደምንም ብለው መምህር እንደምንም ብለው ያ በፍቅር እያቀረቧቸው እንደው አንድም ቀን ጉባኤ ላይ ኮቆመው እንደ ባህታዊ እንደ የሚያስፈራሩ ቄሶች እንደ ገጠር ቄሶች እንደ ባህታውያን እንትን አላሉም አስድንግጠው አቁም ወየውልሽ ቡና የምጠጪ ወየውልሽ እንደዚህ የምታርጊ አለም ፍጻሜዋ ደርሷል ጉድሽ ነው ተዘጋጂ እንደዚህ አርግ እያሉ ምንም መመሪያ አቅርቦ አያቁም ህዝቡን በፍቅር ወደ ስጋው ደግሞ ማቅረብ የመናፍስትን አሰራር ማጋለጥ ከዛ በኋላ ደግሞ በደንብ እቤቱ ጸልዮ ቀጥቅጦ ሰግዶ የመጣውን ሰው መንፈሱ የደከመለትን ሰው ማባረር እምነቱ በጣም የጠነከረለትን ሰው ማገዝ ይሄ ነው የሳቸው ስራ ሌላ ነገር ምንም ነገር አላደረጉም እና እዚህ ላይ የምንመልሰው መልስ እጅግ በጣም የሚያስፈራና የሚያሳፍር መልስ ነው ተሰማበት ሰዓት ጀምሮ ሁላቸውም በቅዱስ ሲኖዶስ ሊቃውንት ቢሮ አለ የሚገመግም አስተምሮን የሚገመግም ራሷ ቤተ ክርስቲያኒቷ ሊቃውንት ቢሮ አላት በሊቀውንት ቢሮ ተመጣጣኝ ኢየሱስ ክርስቶስን ያላማከለ ትምህርት ዝም ብሎ የወጣ ከራስ ከስጋ የሚወጣ በራሱ አመራር ዝም ብሎ እንደፈለገ ይህም ባደርግ ማን ይነካኛል እንደፈለጉ ብናገር ማንም ይነካኝ ብሎ የሚል ካለ ይሄ ተከታዮቹ ቢሆኑ ብለው ሊያስቡት ይገባል እነ ከል እየባሉት መሄድ የለባቸውም መጽሐፍ ቅዱስ በሚናገረው ነው ለምሳሌ የባቡር ሀዲድ አለ አደለ እንዴ የባቡር ሀዲድ ተዘርግቶ ላታል በመሬት ላይ ነው የተዘረጋ ባቡሩ ሲመጣ ሀዲዱን ይዞ ነው የሚሄደው አደለ እንዴ ሀዲዱን ከሳተ ባቡሩ ይከሰከሳል ምክንያቱም መንገዱ አይደለም መጽሐፍ ቅዱስ ደግሞ ሀዲድ ነው የክርስቶስ ህያው የሆነ እስትንፋሱ ቃል የመንፈስ ቅዱስ የራሱ ነው አይደል እንዴ መንፈስ ቅዱስ ካልተናገረው መንፈስ ቅዱስ ካለ ውጭ ማውራትና መነጋገር ከሌላ ጋር አካል የተገናኘ ነው ከሌላው ዓለም ከዚህ ከመናፈስቱ ዓለም ጋር ሸር የተደረገ ነው ይመሳሰላል ወይ አጋንንት እየጮሆነ ወይ ልትላይ ትችላለ አዎ የጮኋል ከተመሳሰለ እኮ ተመሳሳይ ነው አብሮ እኮ ነው ተመሳስሎ ነው የሚኖረው እንግዲህ ስለ አጋንንቱም የሚያውቁት ነገር እንዳለ ነው የምረዳው እንግዲህ እሳቸው አንብበው ወይም ደግሞ ደብተራዎች ጋር ጓደኝነት ሊኖራቸው ይችላል ግን ቤተ ክርስቲያን ወዲያውኑ አታወግዝም አሉ እንዲህ መምር ግርማ ከሀ አምስት ዓመት በላይ አይደል እንዲህ ያጠመቁት ከሀ አምስት ዓመት በላይ ኮ ነው ያገለገሉት እኔ እንኳን ካወቅኳቸው ለስንት ዓመት ሆነኝ እንግዲህ በጣም ብዙ ዓመት ሆነኝ እንዴ መምህር ግርማ ማለት እኮ ገና ገና የሽበት መልክ ሳይታይባቸው ገና ገና ወጣት እያሉ እኮ ያገለግሉ የነበሩ አባት ናቸው አለ እንዲህ በወንጌልም ሆነ በፈውሶ አገልግሎት ታዲያ ይሄን ያክል ዓመት ሙሉ ነው ቤተ ቤተክርስቲያን የምትታገሰው ለዚያውም በጋድ በግልጽ ህዝቡን እያጠመቁ እንዴ ከመጀመሪያ ጀምሮ ቆ መምር ግን የሚያገለግሉት ጉባኤ አንድ ቀን ቁጥር ቀንሶ አያቅም ያው ነው ጉባኤው ሙሉ ነው ሁልጊዜ እኔ ቪሲዲ ሆን አይቸዋል ከቁጥር አንድ ሊያውም በቪሲዲ ደረጃ ነው ነገራችሁ ከቪሲዲ በፊት ራሱ ብዙ ሊኖር ይችላል በቪሲዲ ደረጃ ራሱ ከቁጥር አንድ ጀምሮ እስካሁን ድረስ ጉባኤው ያው ነው ሙሉ ነው እና ይሄ ሁሉ ህዝብ 25 አመት እንበለውና 30 እና 25 ዓመት ሙሉ ህዝቡ ባጋንንት የሚጠመቅ ባጋኑንት የሚፈወስና በቡኤል ዜቡል ሰይጣንን በሰይጣን ማስወጣት አገልግሎት ከሆነ ትውልዱ ሲጠፋ ቤተ ክርስቲያን ዝም ብላለች ማለት ነው አባቶች ዝም ብለዋል ማለት ነው እንዴት ነው መንፈስ ቅዱስስ እንዴት ዝም ይላል እግዚአብሔር አይቀጣም እግዚአብሔር ሰው አያስነሳም እግዚአብሔር ሰው አያስነስቶ አያስቆምም ደብተራዎች እንደፈለጉ ቤተክርስቲያን ውስጥ እንዳይፈነጩ እኮ ያገታቸው እኮ እግዚአብሔር ነው እኮ ልክ እንደዛ ሁሉ መምር ግማ ሊያስቆም ይችል ነበረ እና መምር ግማ ስለታሰሩ መምር ግማ ስለተንገላቱ ከቤተ ክርስቲያን ስለተባረሩ ኃጢአተኛና ሀሰተኛ ናቸው ማለት ነው የተንገላተ የታሰረ የተባረረ ይኸው ውሸተኛ ስለሆነ እኮን የታሰረው የተባረረው ያስብላል ይህን ዋጋ ሐዋርያት አልተቀበሉ ሀሰተኛ ናችሁ እናንተ የሞተውን ያንን ያልተነሳውን ኢየሱስ ክርስቶስን ነው የምትሰብኩት ብለው አላሰሯቸውም ነገስታትም ሹማምንቶች የተለያዩ የአገረ ገዢዎች አላሰሯቸው ማ እና ሐሰተኛ ናቸው ማለት ነው ስለታሰሩ ከአንዱ ሀገር አንዱ ሀገር ስለተባረሩ አንትሙ ሰንበሩ ሀገር ኢየሩሳሌም እስከትለብሱ ሀይል ማርያም ከሀይልን እስከምትለብሱ በኢየሩሳሌም ቆዩ ብሎ ጌታችን ኢየሱስ ክርስቶስ ነገራቸው በኢየሩሳሌም ሀይልን አገኙ ከዛ በኋላ ግን በስጢፋኖስ ሞት ምክንያት ተበተኑ ከአንዱ ገር አንዱ ሀገር ይህንን ከማን የሰሙት ከክርስቶስ ነው ምን አላቸው አንደኛው ሀገር ላይ አንደኛው አገር ላይ መከራ ሲያደርሱባቸው ወደ አንደኛው ሀገር ሽሹ አላቸው እንጂ ተጋፈጡ ቦክስ ግጠሙ ተፋጠጡ አላለም ስለዚህ መምር ሲወቅሷቸውና ሲሰድቧቸው ጸጥ ብለው ሸሽተው ከዛ በኋላ ነገሩ ብርድ ሲል መንግስትም ቤተ ክርስቲያንም ሁሉም ነገር እልሁና ስሜቱ ብርድ ሲልለት እላቸውን ጭርስ ካደረጉ በኋላ እንደገና መንፈስ ቅዱስ ሲፈቅድላቸው ደግሞ ተመልሰው መጥተው ያገለግላሉ አሁንም ሲባረሩ ደግሞ አሁንም ቤታቸው ቁጭ ይላሉ መንፈስ ቅዱስ ሲፈቅድ ደግሞ ተመልሰው ይወጣሉ ይሄ ማለት ግን አንድ ሰው ከቤተ ክርስቲያን ጠፋ ማለት ተባረረ ማለት ኃጢአተኛና ርኩስ ነው ማለት አይደለም ይሄ የሐዋርያት የክርስቶስም ስራ ነው ይሄ የነቢያትም ስራ ነው ነቢያቶች ተባረዋል ተሳደዋል ሐዋርያት ጻድቃን ሰማታት አባቶቻችን ሁሉም ተሳደዋል ስንት ሊቃውን ተሰደዋል ከቤተ ክርስቲያናችን ወደ ውጭ ሀገርም የተሰደዱ ሲኖዶሶች ነበሩ አይደል አሁን እና ምን ማለት ነው ስለዚህ ቤተ ክርስቲያን ቀድማ አታወግዝም አሉና ከዛ ቀጥሎ ደግሞ የቤተ ክርስቲያንን አሰራር ደግሞ የሊቃውንቱን ደግሞ የአገማገም አሰራር ደግሞ ለማምጣት ሞከሩ እንደዛማ ከሆነ መገምገም የነበራቸው የነበረባቸው በፊት ነበረ እንዴ አዲስ መጤ አጥማቂ ወይም ፈዋሽ አባት ናቸው እንዴ ልምዱ ያላቸው አባት ናቸው። መጻፋቸውን አንብበውታል ግን እንዴ መጻፋቸው ኮ ስታነቡት እኮ ምን ያህል ኤክስፒሪየንስድ ወይም ልምድ ያላቸው ፕሮፌሽን እንደሆኑ ነው የሚያሳየው በዚህ መናፍስትን ለይቶ በማወቅ ትውልዱ ስላልገባውና መምር ግርማና ትውልዱ ስላልተመጣጠነ ነው እንጂ እጅግ በጣም የሚገርም መጻፍ ኮ ነው የጻፉት እኮ አሁን አንዳንድ ጊዜ ትልዱን የማይመጡን አባቶች ቀድሞ ይወለዳሉ መምር ግርማ ግን ለዚህ ትውልድ የሚመጡ አባት ናቸው ብዬ አስባለሁ ግን ለዚህ አሁን ላለው ለቤተ ክነት ህዝብ ግን አይመጡንም አሁን ያለው የቤተ ክነት ህዝብ ሁለት አይነት ነው አንደኛው የቤተ ክህነቶቹ አባቶች የዚህ በማህበረ ቅዱሳን በዚህ ዘመን የተወለዱ የከተማ ቀሳውስት የከተማ ዲያቆናት ሆነው የከተማ ቀሳውስት የሆኑ የገጠር ኑሮ ማያቆት ካህናትና ዲያቆናቶች ናቸው እነዚህኞቹ የተማሩት ግን ከማነው ከጥንቶቹ አባቶች ነው ከበፊቶቹ አባቶች ከገጠር ከመጡት በየታሪካዊ አድባራት ውስጥ ትልልቅ ትልልቅ ሊቃውንት ተብለው ካባደርበው መሪጌታና የኔታ ተብለው በሚጠሩ በእነሱ ግድ ላይ የተማሩ ናቸው ግን ሁለቱም አይነት ሰዎች አመለካከታቸው አንድ የሚያደርጋቸው ነገር አለ ጸጋ መንፈስ ቅዱስ ያለበት ማን እንደሆነ መለየት አይችሉም አያውቁትም ጸጋ መንፈስ ቅዱስ የሚመስላቸው አጥማቂዎች ላይ ብቻ ወይም የሚፈውሱ እጃቸው ጭኖ ሲፈውሱ አጋንንቱ ሲጮ ወይም ደግሞ አይኑ ሲበራ እጉር ሲበራ ይሄ ነው ኃይለኛ ጸጋ ያለው ሰው ተብሎ የሚገመተው አንዱ ከአገልግሎት ውስጥ አንዱ ነው ባካችሁን ስለ እግዚአብሔር በረከታቸው የደረሰንና አባታችን አቡነ ጎርጎሪዎስ ህይወታቸው ያለፉት ነፍሳቸውን እግዚአብሔር በገነት ያቆይልንና እጅግ የሚገራርሙ ነገሮች ተናግረዋል እጅግ በጣም ደሳስ የሚሉ ነገሮች ተናግረዋል እሳቸው የተናገሩት ውስጥ ግን ቤተክርስቲያን የማትቀበለው ብዙ አለ መጽሐፋቸው ውስጥ የቤተክርስቲያን ታሪክ በአለም መድረክና የቤተ ክርስቲያን ታሪክ በኢትዮጵያ የሚለው መጽሐፋቸው ውስጥ የሚገራርሙ ግን ቤተክርስቲያን የማትቀበላቸው ግን ያበጠ የፈንዳ ብሎ የጻፉት አለ አንብቡት ገብተው እና እሳቸው አሁን የተወገዙ አባት ናቸው ማለት ነው እሳቸው የተጠሉ አባት ናቸው ማለት ነው ኦርቶዶክስ የሚለው ስም የኢትዮጵያ እንዳልነበረ ኦርቶዶክስ የሚለው ስም መጤ ቃል እንደሆነ እሳቸው ናቸው ለመጀመሪያ ጊዜ የገለጹት እኛ ተዋህዶ ነው የምንባለው አሉ ግን አሁን ኦርቶዶክስ የሚለውን ስም ወደዋሉ ደስ ይለኛል እሳቸው ግን የስሙን አመጣጥ እንዴት እንደመጣ ለመግለጽ ሞከሩ እንጂ ኦርቶዶክስን ጥሉት አላሉም እንዲያውም እሳቸው ኦሪንታል በሆነው ጉዳይ በአለም ላይ ተዘዋውሮ እጅግ በጣም ብዙ ትምህርቶችን አስተምረዋል ተምረው ቀስሞ መጥተውም እዚህ እጅግ ትልቅ ማህበር መስርተዋል ስመጥር ገናና የሆነ ማህበር መስርተዋል ማህበሩ የሳቸውን ፈለግ አልተከተለም እንጂ ዝም ብሎ በስማ በለውና በቴዎሪ ፕራክቲካል ባልሆነ በቃ ተግባር ነገር የሌለበት በቃ ዝም ብሎ ኔጌቲቭም ፖዘቲቭም ያለው ኒውትራል የሆነ አካሄድ ነው የሚሄዱት ያሉት አብዛኛዎቹ ስለዚህ የባካችሁን የባካችሁን የእግዚአብሔር ሰዎች ቅዱሳንን ስናነሳ ከዘመኑ ጋር ስናነጻጽረው እጅግ በጣም ትልቅ ልዩነት እየፈጠርን ሳይሆን ለማቀራረብ እየሞከርን ነው ማቀራረብ አለብን ትውልዳችን ሌላ ትውልድ ነው ጋብ ተፈጥሯል የትውልድ ክፍተት አለ የታሪክ ክፍተት አለ የአመተ ምረት ክፍተት አለ የአሰራር ክፍተት አለ እንደ እርሶ እንደሚሉት እኮ በቃ ናዱት እኮ ቶፊቱም ተናደኩ በቃ በኢየሱስ ክርስቶስ ቃል ብቻ ነው ስርዓቱ መፈጸም ያለበት ካሉ ቤተክርስቲያን ሙሉ በሙሉ እንዳለ የናዷት ነው ማለት ነው ቅድም የተናገሩትን ሰምተውታል ግን ቤተክርስቲያን እኮ የናዷት በቃ መጽሐፍ ቅዱሳዊ ብቻ ከተጠቀምን የአባቶቻችን የሊቃውንት የ318ቱ ሊቃውንት አሰራር ተናደ ማለት ነው ለምን አባቶቻችን ከመጽሐፍ ቅዱስ ውጭ ባይወጡም እንኳን መጽሐፍ ቅዱሳዊ አካሄዱን መጽሐፍ ቅዱሳዊ አካሄዱን ሳይጥሱ ግን ደግሞ ለትውልዱ ይጠቅማል ብሎ ያሰቡትን መልካም አሰራር ለቤተ ክርስቲያኖችን አበርክተውላታል አንዳንድ ቦታ ላይ ያለው አገልግሎት አንዳንድ ደብር ላይ ላይኖር ይችላል አንዳንድ ደብር ላይ አንዳንድ አሰራሮች ጎልቶ ይታያሉ ሌላው ደብር ላይ ደግሞ ጎልቶ አይታዩም ይሄ እንደ ቦታው እንደ ደብሩ እንደ ገዳምነቱ እንደ ጥንት ታሪክነቱ እንደ ቃል ኪዳኑ የሚካሄድ አካሄድ ነው ስለዚህ ቤተ ክርስቲያን የምትከተላቸውን ህጎች በሙሉ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ካሉ እኔ እውነት ነው እርስ እንዲያውም አንዳንድ ጊዜ የመናፍቃን ትንፋሽ አለቦት ብዬ ነው ማስበው እና የሚቀጥለውን ደግሞ እንስማ ሰው ግን እንዴት ነው አገልግሎት መገልገል ያለበት ብዬ ከተባለ ግን በመጽሐፍ በመዝሙር 3 ላይ ቁጥር ሶስት ላይ የሚናገረው ቃል አለ ሲናገር ምን ይላለ በጣም ትልቅ ነገር ነው የሚናገረው ሲናገር ምድነው ነው የሚለው የመጽሐፉን ቃል ነው መያዝ ያለብን ይታየን መላክ እግዚአብሔር አውዶ ሙለ ላይ ፈሩ ዋድ ከምሄር እግዚአብሔር የእግዚአብሔር መላክ እግዚአብሔር በሚፈሩ ስፍራ ዙሪያ ይሰፍራል ያድናቸውም እግዚአብሔር ቸር እንደሆነ እዩ ቅመሱም ይላል እግዚአብሔር መቅመስ ነው ማየት ነው መመልከት ነው የእግዚአብሔር መላእክቶች ይጠቀማሉ ወይ ነው ያልከው የእግዚአብሔር መላእክቶችን ስም ይጠቀማሉ ይጠቀማሉ ነገር ግን አሁን የሚጠቀመው እንዴት ነው ነው የእግዚአብሔር መላእክትን መስለው እኮ የእግዚአብሔር ቅዱሳን መላእክቶች እኮ ለሰው ልጆች ሊያገለግሉ እንደውም የእሳት ነበልባል ናቸው ይላቸው አለው መላእክቱን የሳት ነበልባል ያደርጋቸዋል ይላል የሳት ነበልባል ናቸው ስለዚህ መላእክቱን የሚያገለግሉ የሚያገለግሉ ሊያገለግሉ የመጡት መላእክቶችም ስም ደግሞ መነገድ አግባብነት የለው በቅዱሳኑ መነገድ አቋይነት የለው በእነ ቅዱስ ጊዮርጊስ በሰማይታቱ መነገድ አግባብነት የለውም ሰማይታቱ ለምሳሌ ብዙ ነቢያቶች በዕብራውያን አስራ አንድ ላይ እኮ ተቀምጧል ምን የሚል በመጋዝ የተሰነጠቋሉ አሉ እንደ ሻማ ቀልጠው የቀለጡ አሉ ቁልቁል የተሰቀሉ አሉ እነ ሐዋርያው ጴጥሮስ እንደ በእሳት በዘይት የተቀቀሉ አሉ እንዴ ዝም ብለው አይደለም ሰማይትነት ያገኙ ዝም ብሎ የመጣ አይደለም አይደለም ቀርቶ እንኳን ይሄን ሰማይትነት የተቀበሉት አይደለም ቀርቶ በመንፈሳዊ አገልግሎት እንኳን እንዲያው ወደ እግዚአብሔር የሄዱትን ሰዎች ቅዱሳን ሰዎች እንኳን ስንመለከት ትክክለኛ ከእግዚአብሔር ጋር መጽሐፍ ቅዱስ ቱንቢ ነው አሁን ቱንቢ ፎቅ የተሰራው በቱንቢ ነው ቱንቢ ወይን ሰተ ከሆነ ይገለበጣል ይፈርሳል ስለዚህ መጽሐፍ ቅዱስን ያላማከለ ከሆነ ምክንያቱም የሳተ ነው ከመጽሐፍ ቅዱስ ውጭ ከሆነ ምክንያቱም በአንድ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ እየተናገረው ቃል አለ ሰይጣን ራሱ ሁን ቀደም ተናግረለ ሰይጣን ራሱ የብርሃን መላክ እንዲመስል ራሱን ይለውጣል እንግዲህ እስካሁን የሰማችሁት አለ ከመጨረሻው ልጀምርላችሁ ወደኋላ ሄዳለሁ ሰይጣን የብርሃን መልአክ ሊመስል ራሱን ይለውጣል አሉ ይሄንን ራሱን እንደሚለውጥ እንዴት ነው የምናውቀው ነው እንግዲህ አሁን እንግዲህ እርስ ይህን ታሪክ የጠቀሱት መምር ግማን ለመሳደብ ነው በቃ ይሄ በቀጥታ የታወቀ ነው መምር ግማን ሰይጣን ሰይጣናዊ አሰራር ነው ሰይጣናዊ አሰራር ግን በመንፈሳዊ የሸፍነው ነው የሚሰሩት ለማለት ነው ግልጽ ነው ይሄ ግን ሰይጣን እንዴት ነው ራሱን የሚቀይረው የሚለው ትውልዱ ምእመኑ እንዴት ነው የሚያውቀው ይሄ ትውልድ አጭር ቀሚስ የምትለብሰዋ የተቀደደ ጅንስ የምትለብሰዋን ገስጸዋል አርመዋል በየመሸታ ቤቱ መሸታ የሚለው እንኳን ተውቴድሮ ቋንቋ ነው በየናይት ክለቡ በየጭፈራ ቤቱ ያሉትን አንገታቸው ለክር ያሰሩትን ክርስቲያኖች እርሶ ለመፈወስ ለመመለስ ሞክረዋል እንዴት አርጎ ሰይጣን እነሱን እያጠቃቸው እንደሆነ የብርሃን መልክ የሚባለው ምን አይነት ነው ብርሃን መልክ የተባለው በቀጥታ ራሱን በብርሃን መላክነት ብቻ ነው የሚገልጸው እንዴት ነው ወደ መናፍቃን አዳራሽ የሚሄዱት አብዛኞቹ ኦርቶዶክሳውያን መዝሙሮቻቸውን እየሰሙ አይደለም እንዴ አሰተኛ ነቢያቶች የሚቀባጠሩትን ሲስተም ዘዴ አይደለም እየሰሙ አይደለም እን የሚሄዱት እንዲሁም ደግሞ ብዙ ሰዎች ተታለው የተለያየ አላስፈላጊ ቦታ ላይ የምናገኛቸው ሰይጣን ራሱን የብርሃን መልአክ ገልጾ ምእመኑን ስላታለል አይደለም እንዴ ይህንንስ ለምንድን ነው ማንገልጸው ቤተ ክርስቲያናችን ውስጥ ስ ያለው አታላይ የብርሃን መልአክ መምሰል አይደለም እንዴ ግን የጨለማ መልአክ ነው እርሶ ኮ ሲጠቅሱት ቀጥታ አንድ ግለሰብ ላይ አይደለም ብቻ ርጎ በአለም ላይ ያሉትን ወይም በኢትዮጵያ ውስጥ በአዲስ አበባ ውስጥም ያሉትን በኢትዮጵያ ውስጥ ያሉትን ክርስቲያኖች በሙሉ እንዴት ነው እየተታለሉ ያሉት የብርሃን መልአክ መስሉ እንዴት ነው ያታለላቸው በምንድን ነው የተታለሉ ትውልዱ እርሱ ይህን ጥቅስ የጠቀሱት በቀጥታ ህዝቡን አታለውታል ነው ህዝቡ ከተታለለ ቤተክርስቲያን ተታላለች ቤተክርስቲያን ከተታለች ደግሞ መንፈስ ቅዱስ ተታለዋል ማለት መንፈስ ቅዱስ ይህን ያክል ዘመን ትውልዱ ሲጠፋ ሲወል ሲገባ እግዚአብሔር ዝም ይላል አንድ መምህር ግርማን መገሰጽና ማጥፋት አቅቶት መንፈስ ቅዱስ ይህ ሁሉ ህዝብ ሲኦል ሲገባ ና ባጋንን ሲጠመቅ ባጋንን ሲታለል ዝም ይላል እግዚአብሔር እንደዛ ከሆነ እውነት የእውነት እንደዛ ሆነ ከሆነ እርሶ እንደሚሉት ከሆነ እግሮትን አጣምረው ቤት ውስጥ ቁጭ በፈለጉት ሰዓት ቁርሶትንና መሳውትን እየበሉ በፈለጉት ሰዓት የፈለጉትን ሪሞት ጨብጦ ቴሌቪዥን እያዩ ዜናውትን እያዩ የጸሎት ቦታ ይኑራ ይኑራ አይታወቅ መቼም የቤተክርስቲያን አገልጋይ በተለይ ዲያቆንና ካህን ቤቱ የሚጸልይበት ቦታ አለ ብዬ እኔ እንጃ እኔ አልገምትም ግን ካለም እንደው ምን ያህል ሰዓት ለእግዚአብሔር ይሰጠዋል ከባድ ነው ለምን አገልግሎቱን እንደ እንትን ነው የሚቆጥረው የግል ነው የሚቆጥረው ሌላ ነው የግል ፀሎት ሌላ ነው ስለዚህ መምህርን ለመቃወም ብሎ ያነሱት ርዕስ ራሶትን መልሶ የሚወቅስ ነው የሆነው ራሶትን መልሶ ወቃሽ ነው የሆነው እና ወደ ዋናው ሀሳብ ስንመጣ እርስዎ የገለጹት የሄዱበት መንገድ እርሶ ያስረዱበት መንገድ ትውልዱን ለመመለስ ያቀዱበት መንገድና እና መምህር ግማ ትውልዱን የመለሱበት መንገድ አይገናኝም መምህር ሴተኛ ዳሪዋንም ግብረ ሰዶሙንም አጥምቀው ለንስ አብቅተዋል እርሶ ምን አድርገዋል መምህር በጉባኤያቸው ላይ እጅግ በጣም ከባድ የተባሉ ችግር ያለባቸውን ሰዎች ተአምር በሚሆን በቃ ተአምር በሚሆን መልኩ ምንም አይነት የፎስ አገልግሎት ሳያገኝ ወንጌሉን ብቻ አዳምጦ አይነስውሩም አይነስውርነቱን አምኖ ሽባውም እንዲሁም ደግሞ ሁሉም ባለበት ቢድንም ባይድንም ወንጌላቸውን ሰምቶ ችግሩን ነው በጣም ደስ ይላል እውነቱም ቢድንም ባልድንም ችግር የለውም ዋናው የነፍስ ጉዳይ ነው እንኳንም ሰይጣንን ለካ ለካሄ ነው አንድ ጊዜ እንግዲህ አይኔን አፍርጦታል አንድ ጊዜ ቆርጦታል ምንም ማድረግ አልችልም ብሎ አምኖ ተቀብሎ ግን ንስ ህይወቱን በመንፈስ ህይወት አጥሮ ስጋው ደግሞ ተቀብሎ የሚኖር ሰንት ሰው አለ የእሳቸው ጉባኤ ላይ የዳነ ብቻ ማለት የፈውስ አገልግሎት አጋንንት ይወጣለትና ከተለያዩ በሽታዎች የዳነ ብቻ አይደለም እሳቸውን የሚቀበለው እና የሚከተለው እሳቸው ውስጥ ያለውን ክርስቶስን ለመቀበል መጀመሪያ መምህር ግማ የሚሉትን መስማት አለበት ክርስቶስ እኮ መምህር ግማ ውስጥ መኖርን የምናውቀው በቃላቸው ነው አለ እንዴ አፋቸው ላይ ባለው ቃል ነው በቅዱስ ሚካኤል ስሙጣ ሲሉ ምን ማለታቸው ነው በቃ በቅዱስ ሚካኤል ውጣ ነዋል ሌላ ምን አለ በኢየሱስ ክርስቶስን በድንግል ማርያም ስሙጣ ሲሉት መንፈሱ ውሽ በቃ ያሉት ቤተ ክርስቲያን ግቢ ውስጥ ነው የያዙት መቁጠሪያ መስቀል ያለው መቁጠሪያ ነው እንደገና ደግሞ አንገታቸው ላይ መስቀል አለ የቆሙበት መድረክ አውደ ምህረቱ መንፈስ ቅዱስ ያለበት አውደ ምህረት ነው ካህናት አባቶች ከኋላ አሉ ምእመኑ ራሱ የሚጸልዩ ጸሎት ከባድ ነው በጣም ቀላል አይደለም ይህ ሁሉ ባለበት ቦታ ላይ በሚካኤል ስም ብሎ የሚገስጥ ሰይጣን ካለ እጅግ አጋዥ ነው በቃ ረዳት ነው ጥሩ ነው እውነት በጣም ይከብዳል እንደዚህ ብሎ የሚያምኑ ከሆነ ያስኬዳል በድንግል ማርያም ስም ካለ እየመሰከረ ነው ማለት ነው የብርሃን መልአክ መስሎ የሚመጣው እንደዚህ በጅምላ አይደለም በቤተ ክርስቲያን ግቢያችን ውስጥ ሆኖ አይደለም እንደዚህ አይደለም የሚመጣው በጣም በነቁበት ህዝቦች መካከል ሳይሆን የሚመጣው እንዴ መምር ግን ምንም እንኳን እርሶ እናንተ እንደምትሉት ችግር ያለባችሁ አባት ቢሆኑ ትውልዱ ግን እኮ ህዝቡ እኮ ግን እኮ በጣም የነቃ ነው እንዴት ነው ዝም ብሎ ሞኝ ነው እንዴት ዝም ብሎ የሚከተላቸው እሳቸውን የገባው ቢገባው ነው እንጂ ውስጡ የተነካበት ቢነካበት እንጂ እንዴት ነው ዝም ብሎ የሚከተላቸው በጣም እኮ የተማረ እኮ ትውልድ ነው እኮ ያለው የተማረ ስላችሁ ቢያንስ ማመዛዘን የሚችል እናንተ የምትናገሩትን ዣንጥላ ተዘቅዝቆ ታቦት አቆማችሁ እስቲ ኪሳች ውስጥ ገባ አስ አስ አምስት አምስቷን ጣልጣል አድርጉ መመናን ብሩካን ጻልቃን እያላቸው ህዝቡን የምትደልሉት ኃጢአቴ የተከመረበትን ትውልድ ኃጢአቴ በውስጥ እንዴት እንደሚያንገበግበኝ እያየሁኝ ብሩካን ጻድቃን እስቲ እናንተ ናቸው ቤት ቤተከርስቲያን ያነጻችሁት እንግዲህ ቀዱሳን አባቶቻችን ጻድቃን ብሩካን በተባሉበት አንድ በት በተባሉበት በተጠሩበት ማዕረግ ይሄ ህዝብ ሳንቲም እንዲያወጣ ለገንዘብ ተብሎ እየደለላችሁት እናንተ የምትናገሩትን ማን ይናገራችሁ እናንተንስ ማንን ማን ይተቻችሁ እንደዚህ ካልተናገር ናችሁ ትውልዱን አታገኙትም በፍጹም ትውልዱ ነቅቷል ሄዷል ስለዚህ በቅዱሳን ስምም በኢየሱስ ክርስቶስ ስምም የሚሆን የእምነት ጉዳይ ነው ውጣ ተብሎ አይ እቆያለሁ አልወጣም የሚል መንፈስም አለ አልወጣም ይላል ለምን ልጁ ሲጋራ ያጨሳል ልጅ ውስጥ ጫት ይቅማል ሴትዮዋ አሁንም ጠንቋ ቤት ስለምትሄድ ትፈልገኛለች እኔ አልወጣም ለምንድን ውጣ እሳቸው ውጣ ያሉት በመንፈስ ቅዱስ ኃይል ነው ግን ሴትያ ላይ ያለው መንፈስ በሴትዮዋ የልብ ትርታ በኩል ነው እወጣለው ወይ አልወጣም የሚለው የሴትያ እምነት ነው የሚወስነው ሴትያ በጥርጣሬ ከመጣች አሳሰቧ መልካም ካልሆነ ለተንኮልና ወይም ደግሞ እንደው የቀራት ቤት ሄዳ ለመበቀል የምታስብ ሴት ከሆነች በፍጹም መንፈስ ቅዱስ አይምራትም ወይም ደግሞ መንፈስ ቅዱስ አያድናትም መድረኩ ላይ ምንም አይነት ለውጥ አይታይም ኦ ብላ ብትጮኸም ግን መንፈሱ አፉን ላይከፍት ይችላል ስለዚህ በተቻላት መጠን ሴትያ ምድር የምታደረገው መድረክ ላይ ላለመውጣት ለመሸሽ የሰራችውን ስራ ስለምታቅ ጥግጥጉን አፏን ሸፍና ጠግጠጉን ነው የምትዞረው የምትሽከረከረው እንጂ በፊትለፊት አትጋለጥም በተለይ መተት የመተተች ሴት ከሆነች ድግምት የደገመ ሰው ላይ መስተፋቅር ያሰራ ወይም ደግሞ ሰው ላይ መስተምር የተለያዩ ነገሮችን ያሰራ ሰው ከሆነ መምር ግማን ይፈልጋቸዋል በእርግጥ ሊድን ይፈልጋል ግን ከሄድኩኝ እዛ መድረክ ላይ ከጮኩኝ ይጋለጣለሁ ብሎ ስለሚያስብ ጥቅጥጉን ነው የሚሄደው እንዲህ አይነት ሰዎችም አሉ በመድረኩ ላይ የማይጮሁላቸው ሰዎች ማለት ነው እና በሚካኤል ስምም ይሁን በማርያምም ስም መንፈሱ ሲጠራ ይስቃል አዎ ያላግጣል ከት ብሎ ይስቃል ውጣ ሲባል እኔ አልወጣም እንዲ ሴትያው በጣም ነው የምትፈልገኝ አሁን ኬርኩ በኋላ ቀው ቡና ታፈላልኛል ይችላል ቡና ማፈላት ልምቁም ነገሩ ግን ቡናውን ስታፈላ በምን መልኩ ነው የምታፈላለት እየካደመችው ነው የምታፈላው ስለዚህ የመጣችው ያለ እውቀት ነው ማለት ነው ስለዚህ ያለ እውቀት የመጣውን ትውልድ እየሰማን ያለ እውቀት የመጣውን ቃል እያዳመጥን መምር ግማን በዛ መዳኘት ማለት ሞኝነት ነው በጣም ጅልነት ነው ይሄ ራሱ እስቲ እንስማው ራሱን ይለውጣል መላክ መስሎ ይመጣል ነገር ግን የሚሰራው ሰይጣና ነው ብሎ አይመጣም ነው እኛ አባባላችን እየተገባ ነው ሰይጣን ነይ ብሎ አይመጣም ስለምሳሌ ስለ ህተ ማርያም ካወራነ ቆይ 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 ማርያምን ቆይ ቆይ አሁን ሰይጣን ነኝ ብሎ አይመጣም መልአክ ነኝ ብሎ ነው የሚመጣው አዎ መልአክ ነኝ ብሎ ከመጣ ሰይጣን ነኝ ብሎ ካልመጣ መጣ ምንድን ነው የኛ ፋይዳ እንዴት ነው ማድረግ ያለብን የመምርግ መጽሐፍ ማንበብ ስብከታቸውን ማዳመጥ የፎስ ገልጉቱን ማየት በደንብ አድርጎ አስተውሎ ህይወትን ማየት እና እማየ በእኛ ቤት ውስጥ በአዳም ልኮ ይመለክ ነበር ወይ በእኛ ቤት ውስጥ ምን ይደረግ ነበረ ብሎ መጠየቅ ነው ምንም ችግር የለውም እኮ መጠየቅ በቃ ጠይቆ መረዳት ነው ከዛ በኋላ አዎ እንደዚህ እንደዚህ ነበረ አባዬ እንትን ቡና ፊለት ይህንን ጨሌ ከቤትሽ እንዳታወጭ ይሄን ጨሌ ከቤት ካወጣሽ ልጆችሽ ያልቃሉ ብሎኛል ስለዚህ እናንተም ይህን መቀበል አለባችሁ ብላ ለእናንተ እንድሰጣችሁ ያዘች ነገር አለ ያም የአባዬ ያዘዘኝ ነገር አለ ብለው ለልጆቻቸው የሚናገሩ አሉ የአዳልሞቴ ልጆች የጠቋር ልጆች ማለት ነው ከራማን የሚያወራርሱ ቡና ፈላል ጀለቢያ ኢጃም ለብሰው ቡና ፈላል የሚያወራርሱ እነዚህ ሰዎች በትክክል ሰይጣን እንትን ጠባቂ ውቃቤ መላክ ነኝ ብሎ መቶ በቃ የቤተሰብ ጠባቂ ነኝ ብሎ መቶ ያታላቸዋል ይሄ ነው ብርሃናዊ መስሎ መምጣት ማለት ወደ ጉራጌ ክልል ብትሄዱ ሚካኤል ነኝ ብሎ እየመጣ የሚያሳስት እጅግ በጣም ከባድ መንፈስ አለ ሚካኤል ነኝ ብሎ የሚያሳስት ይህንን በእሳቸው መድረክ ላይ የማይተነዋል እንዲሁም ራሳቸውም ጉራጌ ክልል ያሉ ሰዎች ይናገራሉ ሚካኤል ነኝ እያለ እንዲያውም በሚካኤል ቀን ወስደዋለሁ ፈረሴን እንግዲህ ፈረሴን የሚለው ያደረበትን ሰው ነው ወስደዋለሁ የሚካኤል ቀን የሚሞቱ ሰዎች ይበዛሉ ብቻ በሚካኤል ስም የሚመጣ መንፈስ አለ ያ ምንድን ነው የሚያሳየው እጅግ ብርሃናዊ መስሎ እንደሚመጣ ማሳያ ነው ያ ማለት ግን በትክክል የሚፈጉሱ የሚያጠምቁ ሰዎች በሙሉ በዚህ ዘመን ያሉ ሰዎች በሙሉ ሀሰተኛ ናቸው ብሎ ሙሉ በሙሉ ጥቅልል አርጎ መፈረጅ በጣም ከባድ ነው ለምን የጌታና የጸጋን ስጦታ መሳደብ ነው መቼም ቢሆን በዚህ ዘመን ጌታ ለማንም ጸጋ ይሰጥም እኮ ብለው እየተሳደቡ ነው ከሆን የእግዚአብሔርን የስጦታ ቸርነቱን ችሮታውን እየተሳደቡ ነው ቸርነቱን ብቻ ሳይሆን ችሮታ ስጦታውን ሁሉ እየተሳደቡን ያሉት ለማንም ጸጋውን አይሰጥም ማንም አይፈወስም እያሉ ነው ያሉት እንግዲህ ያ ማለት ከሆነ ደግሞ በጌታ ስም ብቻ ነው መንፈስ የሚወጣው ካሉ ማን ነው በጌታ ስም የሚያወጣው እንግዲህ ልጆቻችሁ በምን ያውጡታል ያለው ጌታ ይህን ነው የሚያጠምቁትን በሙሉ የሚፈውሱትን ቅባቅዱስ የሚቀቡትን በሙሉ አንድ ላይ ሁሉን ጠቅልሎ ከፈረጅናቸውና ናቸውና ጤነኛውና መጥፎ መለየት ካቃተን በምንድን ነው የምንለያቸው የፈለቀውን ጸበልስ ፀበል መሆኑን ማነገረን ለምሳሌ የሆነ ቦታ ላይ ጸበል ፈለቀ ተባለ አንዲት ሴት በህል ማይታ እዚህ ቦታ ላይ ጸበል ይፈልቃል ብላ ተናግራ ነበረ ከዛ ጸበል ፈለቀ ይቺ ሴት ቅዱስ ትናት ንጽሄት ናት ወይም ደግሞ እንደው የተባረከች እንደ ስጋ የምትቀበል ሴት ናት እንደዚህ ተብሎ የፈለቀ ብዙ ጸበል አለ ህፃናት የተናገሩት አንድ አባት ናቸው ከገዳም የመጡ አባት ናቸው እዚህ ቦታ ጸበል ፈለቀ ተብሎ ከዛ በቆርቆሮ በቤት ይታጠራል ከዛ ሰው ይጠመቃል ይጮኋል መንፈስ ይወጣል እና እነዚህ ሰዎች የቅዱስና ህይወት የግድ ያስፈልጋቸዋል ራእዩን መግለጥ ከፈለገ ራእዩን ይገልጣል በቃ ራይውን ሲገልጥ ግን የዛን ሰው አንድ በት ተጠቅሞ የሚገልጽበት መንገድ የራሱን መንገድ አለ ያን ሰው ወዶታል በቃ የሆነ ህይወቱን ወደደለት ልክ እንደ ዳንኤል ዳንኤል ምንድን ያለው ነቢዩ ዳንኤል በእግዚአብሔር ፊት አንዲት ትንሽዬ የቅንነት ተገኝታብኛለች መሰለኝ እግዚአብሔር ከአንበሶች አንድ በት ማነው ከአንበሶች አፍ መንጋጋ አዳነኝ ብሎ ተናገረ ጥቂት የሆነች ቅድስና ወይም ጥቂት የሆነች ንጽህና ከተገኘችባቸው እግዚአብሔር ስለዛች ቅድስናቸው ወይም ስለዛች ንጽህናቸው ሲል ይገልጥላቸዋል ያ ማለት ግን የብቃት ደረጃ ማለት አይደለም እና ያጸበል ከፈለቀ በኋላ ሰው ሲጠመቅ አጋኑን ትጮኸ ማለት እርስ እንደሚሉት በመጽሐፍ ቅዱስ ብቻ እንሄድ ካሉ ትክክለኛ አካሄድ ነው የሆነ ሰው ወይም የሆነ አባት በህልማቸው ስላዩት ያጸበል ስለፈለቀ መጽሐፍ ቅዱስ ውስጥ የሌለ ታሪክ ስለሆነ ተሳስተዋል ማለት ነው እሺ የቤተ ክርስቲያን አስተዳዳሪ ቧንቧ አስተክለው በአብ ቦል በመንፈስ ቅዱስም ብለው ባርከው ቤት ሰርተውለት ይኸው የዚህ ደብር ጠመቂያ ቦታ ይሄ ነው ብሎ ባርከው ቢሰጡ እኚህ አባት እጅግ በጣም ጻድቅና ቅዱስ ስለሆኑ ነው ጸበሉ ቅዱስ የሚሆነው እንዴት ነው የምናስበው ስለዚህ ነገሮችን ስናገናኝ አናወሳስባቸው ህዝቡን ግራ አናጋባው ትውልዱን አናጥፋው ትውልድ ኮ ልቡን አይምሮን በራሱ ተሸክሞ ጠፍቷል እንደገና ደግሞ የጠፋውን ትውልድ መልሰን ማጥፋት ህይወቱ የመረረበትን ትውልድ መልሰን ማምረር ትኩረታችን ገንዘብ አላማችን ገንዘብ ግቢ ማሳጠር ህንፃ ማሰራት እንዴ በጣም እኮ አይምሮን እኮ የሚያስጨንቅ ነገር ነው ቤተ ቤተክርስቲያን ስንመጣ ቤተክርስቲያን እንደ ቤተክርስቲያንነቷ ንጽት ቅድስ ናት አሀቲ ቅድስት ቤተክርስቲያን ይህም አይካድ ነው ስጋው ደግሞ ንጹህ ነው መንበሩ ታቦት ሁሉ ነገሩ ንጹህ ነው አገልጋዮች ግን ንጹህ አይደሉም እግዚአብሔር እውነቱ ፍርዱን ይስጥ አልልም ንስሐ ግቡ መንግስተ ሰማያት ቀርባለች ንስሐ ግቡ ነው ምለው ሌላ ምንም ነገር አለልም እኔም ንስሐ ግቡ ስን ራሴ ንስሐ ገብቼ ነው እናንተ ልል የምችለው እግዚአብሔር ስም የተመሰገነ ይሁን ንስሐ ገብቼ ስጋው ደግሞን ተቀብዬ በመምር ግርማ ትምህርት ታንጭ እየኖርኩኝ ነው የመምህር ግርማ ትምህርት ማለት ግን የመጽሐፍ ቅዱስ ትምህርት ነው ትምህርታቸውን ሲጨርሱ በስጋ ወደሙ ታተሙ በንስሐ ታጠባችሁ በስጋ ወደሙ ታተሙ ይላሉ እኔም በዛ ነው የታተምኩት ስለዚህ እርሱ የሚናገሩት ንግግር በጣም ይከብዳል እጅግ በጣም ከባድ ነው እና ስለ እህተ ማርያም አይመለከተኝም ስለ እህተ ማርያም ያነሱት ግን ያው ሌላው ሰው ያዳምጠው እኔ አሁን በምናገረው ንግግር ህዝቡ እንደፈለገ ይስማው ነው እንደፈለገ የተርጉመው እኔ አሁን ግን እርስን ከምናገርበት አነጋገር ግን ያለምንም ጥርጥር እርሶ የመለሱት መልስ ዜሮ ነው ዜሮ ምንም ምንም የማይመጥን በቃ ለማንም ሰው ለራሶት እንኳን መልሰው ቢያዳምጡት እውነት እኮ ነው ሊሉ የሚችሉበት ነገር ነው እኔ ምንም መልስ ባልመልስ እንኳን ግን የተናገርኩት ነገር ግን ትክክል ነው ብለው ራስዎትን የሚጠይቁበት ነው መልሰው ቢያዳምጡት ትምህርቶትን ትምህርት አይባልም ወሬም አይባልም ወሬ እኮ ራሱ አንዳንድ ጊዜ የሚጠምበት ጊዜ አለ ከፊት ለፊቱ የተቀመጠው እኮ አንድ ግለሰብ ነው ማንገቱ ላይ ማታ ቢያሰረም ሊሆንም ላይሆንም ይችላል በእርግጥ ግን አንድ የአዳም ፍጥረት ነው ሰው ነው የሚመስል ነገር ቢነግሩት ምን አለበት የማይዋጥ ነገር ለምን ይነግሩታል አንተም ደግሞ ይሄንን ነገር ቅድም እንደነገርኩበት ክፍል አንድ ላይ መጠየቅ ያለብህን ነገር ጠይቀ አርባ ደቂቃ ሲሞላ አመሰግናሉ ለሚሸኝበት ፕሮግራም አይደለም የሃይማኖት ጉዳይ ነው ትጠየቅበታለ እና ጋዜጠኛው የጠየቃቸው ጥያቄ ስለ ተማርያምም ስለ መምር ግርማም ስለ ማህበረስላሴ ዘደቂቃ ኤልያስ ስለ መምር ሄኖክ ጠቅልሎ በአንድ ላይ ቤተክርስቲያን ውስጥ ለየት ያለ ባህር የሚያሳዩትን ሰዎች ለማለት ፈልጉ ሲያነሳ እኔ ደግሞ መነሳት የሌለበትን ነገር አለባን ሰዓት መነሳት ያለበት ነገር ብቻ አንስቶ መልስ መልስ መስጠት የሚለውን ነገር ለመናገር ያክል ነው እዚህ ላይ የገባሁት አሁን ቤተክርስቲያን ያሉ አባቶቻችን ለማንኛውም ነገር መልስ መስጠት ይችላሉ መልስ አይጠፋም መልስ በደንብ አለ የሚሉት እስቲ እንስማቸው የተጠየቁትን ሰምቸዋለሁ አግባብነት የለው ተናግረዋል የኛ አዳቶች ነው እንዲህ መልስ የሚያጡት ነቢዩ ኤልያስ ወርዶ አልበሮ ሲሆኑ ነቢዩ ኤልያስን ከነ አካሉ ቁጭ አርዶ ያሳዩቸዋል አልጠየቁ ምን ሆነ መጥተው ለምን እኛ ጋር ፊት አይቀርቡ አንነጋገርም አሉ ከወንድሞች ጋር መጥቻ ማሰቅደት እንችላለን ነቢዩ ኤልያስን አይደለም እነሱ እንደሚሉት ከዚህ ዋሻለ ከዚህ ዋሻለ እያሉ እንደሚቀበዘበዙት አይደሉም ይሄ ዝምሮ መቅበዝበዝ ነው ዝም ብሎ ይሄ ቦታ የጠፋበት አድሬሱ የጠፋበት እንደዚ አይነት ነው ግን ነቢዩ ኤልያስን ከእኔ በበለጠ አባቶች አቅቷቸው ሳይሆን ክደው አልጠየቁም ነው የሚባለው አልሄዱ ለምን ይዋሻል ማህበረ ዘደቂቅ ኤልያስ የራሳቸው የሆነ አመለካከት ያላቸው ጥጋቸውን ይዘው የሚቀመጡ ሰዎች ናቸው እኛ ደግሞ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን እምነት ተከታዮች ነን እነሱ ተዋህዶ ነው የሚሉት እኛ ደግሞ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ነን እሳቸው ራሳቸው ግን ሄደው ጠይቀዋል ወይ ማህበረሰላሴ ዘደቂቀ ኤልያስ ሄደዋል ወይ አናግረዋቸዋል ወይ በዩቲዩብ ላይ ለዚያውም በዩኔታ ቲዩብ ላይ የተነገረውን ነው የሰሙት ለዚያውም ምንድን ያለው ራሳቸው ሲናገሩ አይቸዋለሁ ሰምቸዋለሁ ይ በዚህ በእናንተ ላይ የተላለፈውን ሰምቻለሁ አሉ ከዛ በፊት ሰምተውት እንደማያወጡ ነው የሚያስታውቀው ሰምተውት አያውቁ በፍጹም መልስ ሲሰጡም በቂ መልስ አልሰጡም አሁንም ራሱ ስለዚህ ቤተክርስቲያን ክርስቲያኖችን ሊቃውንት ራሱን ኤልያስን ከና አካሉ ቁጭ አርገው ነው የሚያሳዩት አሉ ታዲያ ምን ነው ከና አካሉ ቁጭ አርገው የሚያሳዩ ከሆነ እነዚህ ሰዎች ለምን ካዱ ለምን ከቤተክርስቲያን ወጡ ለምን ግራ ገባቸው ከቤተክርስቲያን ወጥተው ይህን ያክል እንደዚህ ትውልዱ የሚነጋገርባቸው ኤልያስን ከና አካሉ ቁጭ አርገው ማሳየት የሚችሉ አባቶች አውቀው ህዝቡ ትውልዱ እንዲጠፋ ፈልገው ነው ወይ ደግሞስ ሊቃውንትና አባቶች የተባሉት ማን ናቸው የትኛውን የተዋረሱት ክርስቶስን የተዋረሱት አባቶች ናቸው ወይስ ማንን የተዋረሱት አባቶች ናቸው ሊቃውንት የሚባሉት በትክክል እውቀታቸው የማን ነው እውቀቱ ኬት የመጣ ነው ለቤተ ክርስቲያን ለህዝቡ ለምእመኑ የሚቆረቆሩና ለህዝቡ ለነፍስ የሚጨነቁ ከሆነ መልስ መልስም አይሰጡት ግርማ በተማርያምን በምንም ይምጡ ፊት ለፊት ያገኟቸው በቃ በቤተ ክርስቲያን ግቢ ውስጥ ከሆነ መምር የሚያጠምቁት ይጥሯቸውና ና በህዝብ ፊት ይዳኟቸው በቃ ይጠይቋቸው ከዛ በፊት ደግሞ አምስትና ስድስት የሆኑ ሰዎችን የተለያየ አይነት አካሄድ የሚሄዱትን ሰዎች አንድ ላይ ፈርጆ አንዱም በአንዱ ጨፍልቆ ማውራት ዝም ብሎ ጭቅላት ውስጥ ያለውን የጠላ ቤት የጠጅ ቤት ጨዋታ ማምጣት ማለት ነውና ይከብዳል ማህበረ ስላሴ ዘደቂቅ ኤልያስን እርስ መቃወሞን ደግፈዋለሁ የተቃወሙበት መንገድ ግን ጥሩ መንገድ አይደለም ቤተክርስቲያን በቂ መልሳላት አዎ መልሳላት የቤተክርስቲያን ሊቃውንት ግን በቂ መልሳላቸው ወይ ነው ቤተክርስቲያን እውቀት ያላት ክርስቲያን መጽሐፍቶች እውቀት አላት አሁን ግን እውቀቱን ማስረዳት የሚችል ትውልድ ቢኖር እነዚህ ህዝቦች የት ገቡ የት ያሉት ጥጋቸውን ይዘርል ያሉት ታዲያ እነሱን መመለስ የሚችል አይደለም የሚፈውስ አባት ቀርቶ እንደ ወንጌል ዘርግቶ በትክክል የሚያሳምንስ ሊቅ አለ እሺ የሚያሳምን ሊቅ ቢኖርም ልባቸው በመናፈስት በዲያብሎስ ደንድኗል ካላችሁ ይህንም የደነደኑ ልባቸውን ዲያብሎስ እንዳደነደኑ በምን አወቃችሁ የመናፍስትን አሰራር በምን አወቃችሁት መናፍስት እስከሆነ ማን ያምጣቸው ወደዚህ ከማህበረ ስላሴ ዘደቂቅ ኤልያስ ወደ መምር ግማ ጉባኤ መጥተው የተጠበቁ ሰዎች አሉ ወደ መምህር ግማ ጉባኤ ተጠምቀው ተመልሰው ግን ቤተክርስቲያን እንዳይመጡ ተሰድበው ተነቅፈው ስለሆነ የተባረሩት ማን ማን ይመልሳቸው እንዴት ብሎ ይመለሱ ወደ ክርስቲያን መመለስ የሚፈልጉ ሰዎች እንዳሉ ነግረውኛል መመለስ ማለት የመናፍቅ አካሄድ ሄደው አለ እንመለስ ያሉት ከስተታቸው ለመታረም ማለት ነው ድንግል ማርያምን በድንግልና ክርስቶስን በአምላክነቱ ሁሉ ነገር ይቀበላሉ የእነሱና የኛ ትልቁ ልዩነት ኤልያስ ወርዷል አልወረደም በሚለው ላይ ነው አልወረደም ለማለትም ምንም አይነት ማስረጃ የለንም ወርዷል ለሚሉትም ምንም አይነት ማስረጃ የላቸውም ሁላችንም የቅዱሳን አባቶችን ቃል እየጠቀስን ነው የምናወረው እኔም ብሆን እነሱም ቢሆኑ ወይም እርስም ቢሆኑ ኤልያስ ወርዷል የሚለውን ቃል የምንናገረው እኛ አንብበን በዚህ ጊዜ አይወርድም ገና ነው ቀኑ እንላለን እነሱ ደግሞ ቀኑ አልቋል ወርዷል ይላሉ እርሶ ደግሞ ሀሰተኞች ናችሁ ውሸተኞች ከሀዲያን ናችሁ ብለን ነው ማለት ያለብን ነው የሚሉት እርሶ ዝም ብሎ ናቸው ተቅበዝብዘዋል ነው የሚሉት ከተቅበዘበዙ መልሷቸው ታዲያ እንደዚህ አይነት የተቅበዘበዘውን መመለስ ካልቻሉ ሚዲያ ላይ መተው መጮሆ ምን ጥቅም አለው ልባቸውም ከደነ ደነ ደግሞ ለእነሱ መጸላይ ነው እንጂ አላስፈላጊ የሆኑ መምር ግማም በሰደቡበት አንድ በት ሌላውን መስደብ ሌላውን በሰደቡበት አንድ በት መምር ግማም መስደብ አይደለም ይሄ በቂ መልስ አይደለም ከአንድ መምህር ከሚባል ቀሚስ ከለበሰ ወይም ደግሞ አገልጋይ ከሚባል በሊቅነት ደረጃ ከሚጠቀስ ሰው የሚወጣ አንድ በት አይደለም ምንም ጥቅስ አልጠቀሱም ስለዚህ ጉዳይ ጥቅስ እንዲጠቅሱም አያስፈልግም ስለ ማህበረ ስላሴ ዘደቂቄ ሊያ ሲጠየቁ ይቅርታ አርግልኝ አንተ ትይው ላይ ከተላለፈው በስተቀር ሌላ የሰማሁት ነገር የለም በእርግጥ በእርግጥ ተሳስተው ሊሆን ይችላል ግን ይህ አመለካከታቸው ነው ጥጋቸው ነው ብለው መመለስ ይችላል በቃ አለቀ ሌላ ትርኪ ምርክ ስድብ አያስፈልግም እኮ ተቅበዝብዘው አይደል እነሱም እኮ እግዚአብሔርን ይፈልጉታል እኮ እነሱም እግዚአብሔርን ይናፍቁታል አምላክን ፈልገውት መቼም መካድ ፈልገው አይደለም እዛ ውስጥ የገቡት አምላክን ፈልገውት ነው እንኳን እኛ ወይም ሌላ እምነት ውስጥ የሚያሉት ሰዎች በምንም እምነት ውስጥ ሰዎች አምላክን ይፈልጉታል እግዚአብሔር የሚዳኝበት ዳኝነት በጣም ይለያል አገልጋዮችን የሚዳኝበት ዳኝነትና ህዝቡን የሚዳኝበት ዳኝነት ይለያያል የአገልጋይ ጥያቄ አይደለም የሚጠየቁት ህዝቦች ወይም ህዝቦች በአገልጋይ ጥያቄ አይጠየቁም አገልጋዮችም በህዝብ ጥያቄ አይጠየቁም ቃሉን እያወቁ የሳቱትን በራሳቸው በቃሉ ይዛቸዋል ሳያውቁ ግን ተከታዮቻቸውን ተከትለው ሰምተው አምነው ተቀብለው የሳቱትን ሰዎች በንስ ህይወትም በምድር ህይወት እያሉ ነቅተው እንዲመለሱ የማድረግ ሀይል አለው እግዚአብሔር ይህን እያየ ነው በተግባር ማለት ነው ስለዚህ እርሱ የመለሱት መልስ ነው እንዲያውም ጭራሽ የበለጠ ያበሳጫ እንዳይመጡ ነው የሚያርቃቸው የበለጠ እንዳይመጡ የሚያርቅ ነው ውጣት በለው እንዲወጣ አድርገው አይነት ነገር ነው ጭራሽ መጀመሪያም ከቤት የወጡት ተነቅፈው ተባረው ነው እንደገናም ደግሞ እንዳይመለሱም እና ነገሮችን በመልካም ጎኑ እንዳይመለከቱት የሚያደረግ አካሄድ ነው እየሄዱ ያሉት ማለት ነው ውሸት አባቶቻችን እኮ ከጠየቁ ስለው ቁጭ አድርገው ያስቀምጧቸዋል ያሳዩቸዋል የዛን ጊዜ ነቢዩ ኤልያስ ማን እንደሆነ ማወቅ ይችላሉ መረዳት ይችላሉ ነገር ግን የመጣው አላማ ዘመኑ እኮ እያለቀ ነው ያለ አደለ እንዴ ዘመኑ እያለቀ ከሆነ ማህበረስላሴ ስላሴ ዘደቂ ዘመኑ እያለቀ ነው ነው ያሉ ያሉት ማህበረ ስላሴ ዘደቂ ዘመኑ አልቋል ና ኤልያስ መጥቷል ነው ደግሞም ማቴዎስ ወንጌል ማን ነው ዮሐንስ ላይ ያለውም የሁለቱ ወይራዎች ኤልያስና ሄኖክ የሚባሉትም በዘመኑ ፍጻሜ ጊዜ ነው ይመጣሉ የሚባሉት ስለዚህ እነዚህ ሰዎች ዘመኑ ስላለቀ ኤልያስ መጥተዋል ብለው ስለሚያስቡ በዚህ የመሰላቸውን ተርጉመዋል አባቶች ነው የተናገሩን ብለዋል እዛም እነሱ ጋር ምኮ ሊቃውንት አሉ ኮ እኛም እዚህ ሊቃውንት አሉ እንደምለው እነሱ ጋር ሊቃውንት አሏቸው የእነሱ ሊቃውንት የምንላቸው የቤተ ክርስቲያናችን አባቶች የነበሩት ናቸው ካህናቶች ናቸው ዲያቆናቶች ናቸው የገዳም አባቶች ናቸው እና እንዴት አርጎኖታ እነሱ ከእነሱ ጉያ ወጥተው ደግሞ እኛን የሚቀበሉን በሙስና በዘረኝነት በተለያየ አይነት ጥላቻ በቤተክርስቲያን ውስጥ እርስ በርስ ተባልተን ተናጭተን ተካሰን እንዴት ነው እነሱ ወደ እኛ የሚመጡት በዚህ አንደ በታችን በዚህ ንግግራችን እንኳን ሊመጡ ቀርቶ ጨራሻ አይናችንን ማየት አይፈልጉም በዚህ አይነት አነጋገራችን ማለት ነው ስለዚህ ኤልያስን ስለው ቁጭ አድርገው የሚያሳዩ አባቶችን አሁንም አምጡና አሳዩን ኤልያስን በትክክል አምጥተው ቁጭ አድርገው የሚያሳዩንን እንኳን አለ ማህበረስላሴ ላስ የዘደቂቄ ኤልያስ እኔም ራስ ይሄን ነገር ማውቀፈልጋለሁ ሁለቱን የሚያስታርቅ ቤተ እና እነሱን የሚያስታርቅ በሀያአንደኛው ክፍለ ዘመን እንደዚህ አይነት የተጨበረበረ ህይወት አግባብነት የለውም ለመሆኑ ሙሽራው ሲመጣ ለማን ነው የሚሆነው ሙሽር ቤት እኮ ቤተ ናት አደመሽ እንዴ ቅድም የመምር ግርማ ፍሬዎች የነክልየ ፍሬዎች እነዚህም የሚባሉት ሰዎች በሞኖ የሙሽራው ናት بيتكرسيان يمشروا عاد اليوم بيتكرسيان شو كون سرافة بتأمل اسمي لكونه ونعمل بعد ذيك الناس بيتكرسيان تلاقي لو كل قوي زواريات قوي مثله بعدي زواريات بس, بس بس وقت بعدي بيتكرسيان نعمل الله نميله عندي بيتكرسيان عندي تمكث ونسيفه تنسيه موتان سلامي ما تام سلة تنسيه موتان ቀደም ዳርጋ ራታ ታስተምራለች እነዚህ ሰዎች ይሄን ያላወቁ ሰዎች አሁን አንዲት ቤተ ና ተብለው ያላመኑ ሰዎች እነዚህን ሰዎች ለማስረዳት እንኳን አይደለም ቀርቶ እንደው ጥያቄ ሚዜው ቀረው ሊቀርቡ አይችሉም ግን ሙሽራው ምንድን ነው አንዳንድ ጊዜ በሰርግ ጊዜ ደስ የሚል ነገር አለ ሙሽሮች ና አጅበው ሲሄዱ ሙሽ አላስገባም ብለው ሽቶት ሲሏቸው ሲገፈትሯቸው ሲገፈተሩ እናያለን ይሄ ኔ እንዲሁም በጣም ደስ ይለኛል ከክርስቶስ ጋር ስለሚገናኝ እነዚያ ሚዜዎች የሚታገሉት አንዳንዱ ልብሱ የሚቀደድ አለ ሚዜውን ሊያጅብበት የለበሰው ልብስ የሚቀደድበት አለኮ ያ ሁሉ መከራ ያንን ሁሉ ገብተው ግን ሙሽሪትን ለማን ነው የሚያመጧት ለሙሽራው ነው አደለም ስለዚህ ሁላችንም ስንሰራ በአንድ አካል በክርስቶስ አካል ሆነን ለሙሽራው መቅረብ የሚቀርቡትን ሙሽራው ሲመጣ ሙሽሪትን ለማቅረብ ቤተ ክርስቲያን የክርስቶስ በሚስትነት ተጠርታለች እና ሁሉም በአንድ ወደ ክርስቶስ እንዲጠጋ ቤተ ለክርስቶስ በሚስትነት ታጭታለች ነው ያሉት እንግዲህ አሁን የመምር ግማ ፍሬዎች የሚለውን እንደ አንድ እንደ ማህበረ ስላሴ ራሱን አንድ ፈርጅ አድርገውን ያዩት እንግዲህ የግንዛቤ ወይም ደግሞ የመንፈሳዊ ኳሻኮርና ማራስ መስብ ልበለው በቃ መንፈሳዊ ላኮፍ እንደሚባለው የውቀት ጥረት የመንፈሳዊ እውቀት እጥረት ነው የሚባለው እኔ በጣም እደነግጣሉ እንዲህ አይነት ነገር ስሰማ አሁን መምር ግማ ቤተክርስቲያን ውስጥ ነው ያሉት ሙሽራዋ ጋር ነው ያሉት ሙሽራዋ ቤተክርስቲያን ነች ማነ መምሬ ቤተክርስቲያን ውስጥ ነው ያሉት ህዝቡ ደግሞ ድኛ አለው እያለ ነው ተፈውሻ አለውም እያለ ነው ሮሮ ያቀረበ ህዝብ ካለ ደግሞ ሮሮ ያለበትም ህዝብ ማቅረብ ነው ክርስቶስ መምጫው መድረሱን ካወቁ ደግሞ ጥሩ ነው ክርስቶስ ሲመጣ የማን ነው የምትሆነው ቤተክርስቲያን አሉ ቤተክርስቲያን የክርስቶስ ነው የምትሆነው የትኛዋ ቤተ ክርስቲያን ወደ ክርስቶስ የምትሆነው አህቲ ቤተክርስቲያን ሁሉም አህቲ ቤተክርስቲያንን አልጠላትም አሁን ማህበረስላሴ ዘደቂቅ ኤልያስ ሀሰተኛ ቤተክርስቲያን ነች አላሉም ሰምቹ አለው እያንዳንዱ ትምህርታቸውን እያንዳንዱ የራሳቸውን የኔታ ላይ የተለቀቀውን አለም የራሳቸውን በፊት የነበሩት መምር ዮሴፍ የሚባሉት የነበሩት በደንብ ሰምቸዋለሁ ምንድነው የሚሉት ቤተ ክርስቲያንን አይነቅፏትም አይጠሏትም አልተቀበሉንም ነው የሚሉት መልክተኞች ነን አልተቀበሉንም ነው የሚሉት ይሄ እነሱ አመለካከት ነው እህተ ማርያምም ማርያም አናገረችኝ ቤተ ክርስቲያን በኃጢአት ተጨማልቃለች አገልጋዮቿ በጣም ተጨማልቀዋል እንዲህ አይነት እንዲህ አይነት ነገር ሊመጣ ነው አለችኝ አለች እንጂ ቤተ ክርስቲያን ኃጢአተኛ ነች ቤተ ክርስቲያን ቆሻሻናት አላለችም መምሬ ነው ያሉት ቤተ ቤተክርስቲያን ውስጥ ነው መምር ግማ ታዲያ ምንድን ነው ይሄን ያክል በአይምሮ በአፍ መከፋፈል በ በህዝቡ ጭንቅላት ውስጥ የተከፋፈለች አስመስሎ ማሳየት ምንድን ነው አመለካከታቸውን የተለያየው እንጂ በውስጣቸው ግን ቤተክርስቲያኑን ሁሉም ይፈልጓታል በውስጣቸው ማንም ሰው ከቤተክርስቲያን መራቅ አይፈልግም ስጋ ደሙን የሚቀበሉ ሰዎች አሉ የሚገርማቸው ስጋው ደሙን መተው የሚቀበሉ አሉ የካቶሊክ እምነት ያላቸው ሰዎች ካቶሊኮች እኛ ጋር የሚቀበሉ ሰዎች አሉ ለምን ነው እኛ ጋር መጥቶ የሚቀበሉ ሲባል ቤተክርስቲያን አትተው አይደለም ውስጣቸው ቤተክርስቲያን ንጽት እንደሆነች ያውቃሉ አብዛኞቹ የደቡብ ወጣቶች በሊስትሮነት ቆሎሻጭነት በተለያየ አይነት ቦታ ያሉት የደቡብ ወንድሞቻችን ጥምቀት በዓል ሲሆን እጅግ በጣም ከባድ ስሜት ነው የሚሰማቸው የፕሮቴስታንት እምነት ተከታዮች ስለሆኑ እነሱ እምነት ላይ ያው አዳራሽ ውስጥ ዘላይ ነው የሚያዩት ሌላ ነገር ምን የሚያዩት ነገር እና ታቦት ጥምቀት ሲወጣ እጅግ በጣም ደስ ይላቸዋልና ይጠይቁናል እናስተምራቸዋለን ኮርስ እና የደቡብ ልጆች የጎዳና ልጆች ያወሩናል ይጠይቁናል በዓላችሁ በጣም ነው ደስ የሚለው ጌታን በጣም የምትወዱት እናንተ ናችሁ በቃ ጌታን ለማምለክ ምክንያት ታበዛላችሁ ነው የሚሉት ጥምቀት ትላላችሁ ትንሣኤ ስግደት በቃ ብዙ ነገር ነው የምትሉት ጌታን ለማምለክ የማትፈጥሩት ምክንያት የለም እና እኛ ምንም እንኳን ኢየሱስ ጌታ ነው ብንልም ግን ከአዳራሽ የዘለለ ምንም አይነት ነገር የለንም እና ያስቀናል ነው የሚሉት ስርአታችን ራሱ ያስቀናል እንኳን እኛን ሌሎቹንም የሚያስቀና እምነት ነው ያለን ይህንን ከድቶ የሚወጣ ሰው አለ ብዬ አልገምትም የጥምቀት በዓል ሲሆን ሁሉም እናንተ አሁን የከፋፈላችኋቸው ሰዎች የጥምቀት በዓል ወይም ደግሞ የትንሣኤ በዓል በሚሆንበት ጊዜ ለእነሱም ትንሣኤ ነው በጣም ይገርማል እኔ አሁን ተማሪያምን ምቃወማለሁ መቃወማት የራሴ መንገድ አለኝ ማህበረስላሴ ላይ ዝደቂቅ ያለስ መቃወማለ መቃወምበት የራሴ መንገድ አለኝ መምሬ ነው ከነም እንደዛው መምር ግርማንም ማንም ወዳቸው አለ አከብራቸው ጉባኤ ተከታታይ ነኝ ምንም መቃወምበት ነገር የለም ለምን እሳቸው ጉባኤ ላይ ያየሁት የራሴ ሆነ ትልቅ የህይወት ለውጥ ስላለ ማለት ነው ሌላውን የምቃወምበት መንገድና ሳቹን ማለቃውምበት መንገድ ግን ምክንያት አለኝ ሁሉም ሰው ምክንያት አለው የራሴውን ምክንያት አለው ምክንያቱ ግን የነፍስና የህይወት ጉዳይ አይደለም የስርዓትና የህግ ጉዳይ ነው የስርዓትና የህግ ጉዳይ ነው ቢፈቀድላቸው መልክት መናገር የሚፈልጉ ብዙ ነቢያቶች ነበሩ በወቅቱ ኤርሚያስ የኤርሚያስ ደቀ መዝሙር አብሜሌክ ነባሩክ እነዚህ እነዚህ ሁሉ እድሉን አግኝተው ነበር በወቅቱ ደቂቀ ነቢያት የሚባሉት ሁሉ በነገሥታት ቤት ውስጥ ሆነው የመናገር ትንቢት የመናገርና አሞፅ እኔ ላም ጠባቂው አሙፅ ትንቢት መጣልኝ እግዚአብሔርም ተናገራለኝ እያለ ይናገራሉ ትንቢት ሲመጣላቸው ሲናገሩ ግን የሚቀበላቸው የለም ነበረ ስለዚህ አንጠብቅ ሁሉም ሰው ያምናል ብለን አንጠብቅ ከእርሶ ጀምሮ ወይም ደግሞ ከአንተ ከኢንተርቪ ከምታደረጋቸው ጀምሮ እጅግ በጣም ብዙ ሰዎችን አሳልፈዋል መምር ግንማ ከመጀመሪያው ጊዜ ጀምሮ የህይወት ታሪካቸውን በቢሲዲ ላይ ያውጡት አልኩ የገጠማቸውን ፈተና ምን ምን እንዳደረጓቸው እና ያሳዝናል የምትናገሩት ነገር በጣም ያሳዝናል እንግዲህ ቪሲዲውን ማየት ያልቻላችሁ ድምፁን እያስገባሁላችሁ አብረን እንሄዳለን አብረን እንዘልቃለን ቁጥር ሁለትን ደግሞ ቁጥር አራትን ደግሞ ተመልከቱት ቁጥር አራትን አዳምጡ ቁጥር ሶስትን ጨርሻለሁ